አቡነ ዘበሰማያት አብራክ ስምከ ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦስከ መንሱስ አማልክነ ወአድኀነ ኵሉ እስመዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላም ቅዱስ ገብርኤል መልአኩ ስጋ ማርያም ሰላም ለኪ ድንግል መናኪ ወድንግል በስጋችሁ በእግዚአብሔር ጸባኦት ሰላም ለኪ ብሩካንቲ ማንስ ወብሩ ቤሰት ተፈሲ ፍስት ኦም ተጸጋ እግዚአብሔር ስ ሳዋዮ ጸቢ ለብረት አውፎ በኪ ኢየሱስ ክርስቶስ ሰላም ለና ማጣዊ ሐምሌ 1 አዲስ ስራ የምንጀምርበት ነው። ሰኔ 30 ደግሞ የምንፈጽምበት ነው። ስለዚህ ዛሬ የምን የተሰበሰብ ነው ያመቱ ስብሰባ ነው ማለት ነው። ሰኔ 30 ነገ ነው። ስለዚህ ዛሬ በየወሩ ስብሰባ ቢኖረንም ዜና ማርቆስን 3ን ይዞ በየወሩ ስብሰባ አለ። ያው እንደሚታወቅ በሰላም አስፈጽሞ ደግሞ ሰኔ 30 እንዲሁ የዛሬ አመት ተሰብስበን በሰላም አጀምረ ያስፈጸምከን እናመሰግናለን እንድንል እግዚአብሔር ይርዳን። ከዚህ በመቀጠል የመጀመሪያው አጀንዳ ያለፈውን ቃለ ጉባኤ አንብቦ መፈረም ነው መሰለኝ። አላችሁ? አለሽ? ቃለ ጉባኤ አለ ነሽ? ከዛ እንግዲህ ያለፈው ቃለ ጉባኤ አንዱ ነው። ሁለተኛው አጀንዳ ደግሞ ስለ ሪፖርት የስራ ክንውር ሪፖርት አቀራረብ ነው የምንወያየው። ሶስተኛ ደግሞ ስለ እቅድና በጀት አዘገጃጀት ነው የምንነጋገረው። ስለዚህ ሁለት አጀንዳዎች አሉን። የመጀመሪያው ቃለ ጉባኤ ያለፈውን ቃለ ጉባኤ አንብቦ መፈረም ነው። ሁለተኛው ግን የአመት ሪፖርት የስራ ክንውን እንዴት እንደሚዘጋጅ ተዘጋጅቶ ለማን እንደሚቀርብ እሱ ላይ አጠር ያሉ ነገሮች እንወያያለን። ሶስተኛው ደግሞ ለሚቀጥለው እቅዳችን በጀታችን እሱ ላይ ነው የምንወያየው። እንግዲህ በአጠቃላዩ የጠቅላላ ጉባኤው ደግሞ ስብሰባ ሐምሌ 14 መሆኑን ሁሉም የውጭ ኤዲተሩም የእኛም ሪፖርት እቅድ ከስራ ክንውን ተዘጋጅቶ የሚቀርበው ለሐምሌ 14 እሁድ ስለሆነ በዚህ ላይ በዚህ ዙሪያ እንነጋገራለን። ከዚህ በተረፈው ልዩ ልዩ ጉዳዮች በአስተዳደርም የሚነሱ ካሉ፣ በመንፈሳዊ ዘርፍ ኃላፊ የሚነሱ ካሉ፣ በስራ አስኪያጆች የሚነሱ ካሉ እንወያይባቸዋለን። ወደ የሚቀጥለው ለመራመድ እነኚህን ያስያዝናቸውን አጀንዳዎች ካከናወን በኋላ ልዩ ልዩ ጉዳዮች በሚለው ላይ ሁላችሁም ያላችሁን ነገር
አጀንዳም ካላችሁ ያላችሁን ነገር ማንሳት ትችላላችሁ ማለት ነው። አሁን ወደ ቃለ ጉባኤው። እሺ፣ የሃይማኖት ዕውቀት ማስፋፊያ ማህበር አጠቃላይ የሰራተኞች የስብሰባ ቃለ ጉባኤ። የስብሰባው ቦታ በማህበሩ ጽህፈት ቤት። ስብሰባው የተካሄደበት ቀን 1/10/2011 ዓ.ም። ስብሰባው የተጀመረበት ሰዓት ከረፋዱ 4 ሰዓት። በስብሰባው ላይ የተገኙ በማህበሩ የማህበሩ ሰራተኞች በሙሉ በመጀመሪያ ስብሰባው በጸሎት ተከፍተ ከጸሎቱ በመቀጠል የዕለቱ አጀንዳ በማስያዝ ወደ ስብሰባው ተገብቷል። የዕለቱ የስብሰባ አጀንዳ ያለፈውን ቃለ ጉባኤ ማንበብ፣ ከልዩ መመሪያ የሚነሱ ጉዳዮችን ማየት፣ ሶስተኛ አዲስ የገቡትን መነኮሳት ማስተዋወቅ ሲሆን በተያዘው መርሃ ግብር መሰረት የማህበሩ መንፈሳዊ አገልግሎት ዘርፍ ኃላፊ በሆኑት በመምህር የሉቃስ ወንጌል ምዕራፍ 12 ቁጥር 35 በማንበብ ወገባችሁ የታጠቀ መብራታችሁ የበራ ይሁን በሚል ርዕስ ኃይለ ቃል ሰራተኛውን የሚያነስ ትምህርተ ወንጌል አስተምረዋል። የማህበሩ ስራ አስኪያጅ እንደ ማሳሰቢያ ከሰኔ 1 እስከ 3 ድረስ ጉባኤስ አለ እኔ ኢትዮጵያዊ ነኝ በሚል ታላቅ መንፈሳዊ ጉባኤ አዘጋጅቷል። ይኸውም አዘጋጅ ሁላችንም ነን። ስለዚህ ሰራተኛው ባለቤት ሆኖ በማስተናገድ ጉባኤው በሰላም እንዲጠናቀቅ ማድረግ የእኛ ድርሻ ይሆናል። ከዚህ በመቀጠል የመጀመሪያው ሁለት ነገሮች ሁሉም ሰራተኛ ይናገራል። አንደኛ ሙሉ ስማችንን እያንዳንዳችን ማለት ነው። ሁለተኛ የስራ ኃላፊነታችንን ነው የምንናገረው ማለት ነው። እኔ ጀምራለሁ። ሊቀ ትጉሃን ባህታዊ ገብረ መስቀል ኃይለ መስቀል የማህበሩ መስራችና የበላይ ጠባቂ እንዲሁም ቮለንተሪ ነጻ አገልጋይ። እሺ፣ ሊቀ ህራያን የማነ ብርሃን ገበየሁ እባላለሁ። በሃይማኖት ዕውቀት ማስፋፊያ ማህበር የማህበሩ ዋና ስራ አስኪያጅ ነኝ። እኔ ስሜ ሀብተ ማርያም ገብረ ይባላል። የስራ ኃላፊነቴ የቤዛ ብዙሀን ምግባረ ሰናይ የበጎ አድራጎት ማህበር ስራ አስኪያጅ ነኝ። እኔ አባ ወልደ ዮሐንስ ጌትዬ እባላለሁኝ። የሰገነት ቅድስት ኪዳነ ምሕረት የንዋየ ቅድሳት ግምጃ ቤት ነኝ እና በኪዳንና በሰዓታት አገልጋጅ። እኔ ቄስ አይምሮ ገዳሙ የማህበሩ የቀንዲልና የቄደር አጥማቂ ነኝ። እኔ መምህር መሪሁን አጌና እባላለሁ። የዚህ የሃይማኖት ዕውቀት ማስፋፊያ ማህበር የስብከተ ወንጌል ኃላፊ። እኔ ቀሲስ ደሴ ቢሰጥ እባላለሁ። የማህበሩ የቄደርና የቀንዲል አጥማቂ። እኔ ዲያቆን ዮናስ ሞላ እባላለሁ። የማህርና አብና የገድል አንባቢ ነኝ። ስሜ ተመስገን ዘበርጋ እባላለሁ። በቤዛ ብዙሀን ምግባረ ሰናይ የፕሮጀክት አስተባባሪና አስተዳደር። እኔ ዲያቆን ብርሃኑ ተመስገን እባላለሁ። የሰገነት ቅድስት ኪዳነ ምሕረት ሊቀ ዲያቆንና የማህበሩ ቁጥጥር እና ተራ አገልጋይ ሆኜ። እኔ ሰሙ ንጉስ ኃይለ መስቀል እባላለሁ። የሃይማኖት ዕውቀት ማስፋፊያ ሹፌርና እቃ ግዢ። እሺ፣ ስሜ አብራሮ ድንበሩ እባላለሁ። እኔ የብዙሀን ጥበቃ ነኝ። ሙሉ እመቤት አሰፋ እባላለሁ። የማህበሩ የንብረት ክፍል ኃላፊ። እመቤት ተሾመ እባላለሁ። የስራ ድርሻዬ የሃይማኖት ዕውቀት ማስፋፊያ ማህበር የሂሳብ ክፍል ኃላፊ። እኔ አባይነሽ ታመነ እባላለሁ። የስራ ድርሻዬ ጸበልና ጻዲቅ ማዘጋጀት። ፍሬው ካሳ እባላለሁ። የቤዛ ብዙሀን ምግባረ ሰናይ ጸሐፊና የልዩ ጽህፈት ቤት ጸሐፊ። እኔ ትርሲት ከበደ እባላለሁ። የሃይማኖት ዕውቀት ማስፋፊያ ማህበር ጽዳትና ተላላኪ። እኔ ታሪክ ወጣ ሰው እባላለሁ። የሃይማኖት ዕውቀት ማስፋፊያ ጽዳትና ተላላኪ። እኔ አልማዝ ጋሼ እባላለሁ። ቤዛ ብዙሀን ጽዳት ሰራተኛ። ስሜ ስንቅነሽ ፍቃዱ እባላለሁኝ። የሃይማኖት ዕውቀት ማስፋፊያ ማህበር አስተዳደርና ፋይናንስ። ውብአለም ሽታው እባላለሁ። የሃይማኖት ዕውቀት ማስፋፊያ ማህበር የዕለት ገንዘብ ተቀባይና የባለ ጉዳይ አስተናጋጅ ነኝ። ዲያቆን አብርሃም ተሰማ እባላለሁ። በማህበሩ ውስጥ የስራ ድርሻዬ የበጎ ፈቃደኞች ማስተባበሪያና የሚዲያ አገልግሎት ዘርፍ ኃላፊ። ዲያቆን አበበ ተሾመ እባላለሁ። የስራ ኃላፊነቴ በሃይማኖት ዕውቀት ማስፋፊያ ማህበር ጠቅላላ አገልግሎትና የማህበሩ ምግባረ ሰናይ ኃላፊ። እኔ ቁንጅት ዘለቀ እባላለሁ። የሃይማኖት ዕውቀት ማስፋፊያ ማህበር ጸሐፊና ገንዘብ ያዥ። ወይዘሮ ትዝታ ወርቅ ትፎ እባላለሁ። የስራ ኃላፊነቴ የቤዛ ብዙሀን ምግባረ ሰናይ ማህበር የሂሳብ ክፍል ኃላፊ። እኔ ስሜ መምህር እንድሪያስ ተሰማ ይባላል። የስራ ድርሻ የሃይማኖት ዕውቀት ማስፋፊያ የቀንዲልና የቄደር ጥምቀት ዲያቆን ነኝ።
ስሜ አባ ፍቅረ ዮሐንስ መንግስት ይባላለሁ። የሃይማኖት እውቀት ማስፋፊያ የሰዓታት የኪዳን የማህራና አብ አድራሽ ነኝ። እኔ ስሜ አባ በትረ ማርያም ይባላለሁ። የሃይማኖት እውቀት ማስፋፊያ ማህበር የኪዳንና የማህራና አብ አድራሽ። ስሜ ቆሞስ አባ ያሬድ ሽፈራው ይባላለሁ። በሃይማኖት እውቀት ማስፋፊያ ማህበር የስራ ድርሻዬ ታምረ ማርያምና ማይጠንት እንዲሁም ለበሽተኞች ቅባ ቅዱስ መቀባት። መልአከ ሕይወት አባ ገብርኤል አባ ወልደ ገብርኤል ዮሐንስ እባላለሁ። የሃይማኖት እውቀት ማስፋፊያ ማህበር በኪዳንና በማህረና አገልጋይ ነኝ። እኔ መልአከ ምሕረት ቆሞስ አባ ተክለ ሚካኤል እባላለሁ። የሰገነት ቅድስት ኪዳነ ምሕረት ቄሰ ገበዝና እንደዚሁም ሰርቶ አሰሪ ነኝ። መጋቤ ሐዲስ መምህር ዳንኤል አለባቸው እባላለሁ። የስራ ድርሻዬ በሃይማኖት እውቀት ማስፋፊያ ማህበር የመንፈሳዊ ዘርፍ ኃላፊና የአዲስ ኪዳን መምህር። ሁላችሁም ራሳችሁን ስላስተዋወቃችሁ ከልብ አመሰግናለሁ። በጭብጨባ አመስግኑ እግዚአብሔርን። በአጠቃላይ ወደ 32 ሰራተኞች ይዟል ማለት ነው ማህበሩ። እናመሰግናለን። ከዚህ በመቀጠል ሁለተኛው አጀንዳ ነው። ሁለተኛው አጀንዳ ምንድን ነው? በማህበራችን ውስጥ የተዋረድ አቀራረብ፣ የሪፖርት አቀራረብ አለ። ይህም ምንድን ነው? አንደኛው የመጀመሪያው ሰራተኛው በሙሉ በየክፍሉ ኃላፊነቱን ወስዶ የሰራውን ስራ ወር በገባ እስከ 5 ድረስ ሪፖርቱን ለዋና ስራ አስኪያጅ ያቀርባል ማለት ነው። ስለዚህ ዋና ስራ አስኪያጁ ደግሞ እስከ 10 ድረስ የሰራተኛውን ሪፖርት አዘጋጅቶ ለስራ አመራር ቦርድ ያቀርባል ማለት ነው። ስለዚህ በዚህ መሰረት በየክፍላችሁ የተዘጋጀውን ሪፖርት እስከ 5 ድረስ አዘጋጅታችሁ ለዋና ስራ አስኪያጅ ታቀርባላችሁ። ዋና ስራ አስኪያጁ ደግሞ እስከ 10 ድረስ አዘጋጅቶ ሪፖርቱን ለስራ አመራር ቦርድ ያቀርባል። የሚቀርበው ሪፖርት የአመትና የሶስት ወር ነው። እስካሁን በየሩብ አመቱ የዘጠኝ ወር ቀርቧል። አሁን ደግሞ ሚያዝያ፣ ግንቦት፣ ሰኔ የሶስት ወር ሪፖርት አለ። የሶስት ወር ሪፖርትና የአመቱ ሪፖርት አንድ ላይ ነው የሚቀርበው። እስከ 10 ስራ አስኪያጁ ይጨርሳል ማለት ነው። ከዛ በኋላ 14 ጠቅላላ ጉባኤው ተሰብስቦ የስራ ክንውን ሪፖርቱን ያዳምጣል፣ ይገመግማል፣ ያጸድቃል። ከዛ ይሄ የውጭ ኦዲተርም አሁን ስራቸውን ጀምረዋል። የውጭ ኦዲተሮች ከሰኔ 25 እስከ 10 በ15 ቀን ውስጥ ሰርተው የገንዘብና የንብረት አስተዳደሩን አጣርተው ሰነዱንም መርምረው ሁሉን ነገር አድርገው ለጠቅላላ ጉባኤው የውጭ ኦዲተር በዚህ ሁለት በሐምሌ 14 ያቀርባል ማለት ነው። ስለዚህ ከዚህ በኋላ ከሐምሌ 14 በኋላ ደግሞ የስራ ክንውን ሪፖርቱ እንደገና ደግሞ ለ2012 የያዝነው እቅድ በጀት ይጸድቃል። ይሄ የስራ ክንውኑና የጸደቀው እቅድና በጀት ተያይዞ ወደ ፌዴራል ጉዳዮች ሚኒስቴር ይገባል።
የመጨረሻው ደረጃ ይደርሳል ማለት ነው። ስለዚህ ሰራተኛው ወደ ስራ አስኪያጁ ወደ ቦርድ፣ ቦርዱ ወደ ጠቅላላ ጉባኤ፣ ጠቅላላ ጉባኤው ደግሞ ወደ ፌደራል ጉዳዮች ሚኒስቴር ደረጃውን ጠብቆ ያሳልፋል ማለት ነው። ስለዚህ ምን ያህል እንግዲህ እንደተዘጋጃችሁ እናንተ ታውቃላችሁ። ማሳሰቢያ ካለ ወደ ስራ አስኪያጁ። እሺ፣ አመሰግናለሁ። ምናልባት ሰራተኛው ለብዙ አመታት ይህን ማህበር በማገልገል ላይ ያለ እንደመሆኑ መጠን ይሄ ነገር ምናልባት እንግዳ የሚሆን አይመስለኝም። አባታችንም እንደገለጹት እንግዲህ ትልቅ ነገር ነው የሚጠብቀን። ማህበሩ የሰራውን ማለት ነው አጠቃላይ አመት ሙሉ የሰራውን ስራ የምንገልጽበት ትልቁ ነገር ሪፖርት ነው። ስለዚህ ሪፖርቱ ከእያንዳንዱ መምሪያ በተጠናከረ መልኩ መቅረብ አለበት። ይህ በጊዜ ከደረሰ እኛም ደግሞ በሚገባ በጊዜው እናደርሳለንና ስለዚህ እኔ ማደራ ምለው ምንድን ነው ሁላችሁም አስባችሁበት ቀደም ብላችሁ ለእኛም ደግሞ እንዳይከብደን ሁለት ሪፖርት ነው የሚቀርበው። አንደኛው የሶስት ወሩ ነው፣ የአራተኛው ሩብ ዓመት ማለት ነው። የመጨረሻው ሩብ ዓመት በአመት አራት ሩብ ዓመቶች አሉ። አሁን የሚቀርበው ግን የአራተኛው ሩብ ዓመት ነው። እሱን ካጠናቀቅነ በኋላ ደግሞ የአመቱ አጠቃላይ የሰራ ነው ማህበሩ ምን እንደሰራ ያከናወነው አጠቃላይ የሚቀርበው ለጠቅላላ ጉባኤው ስለሆነ ስለዚህ ቀደም ብላችሁ ተዘጋጅታችሁ ሪፖርቱን እንድታቀርቡልን ይህን አደራ ለማለት ነው። በብዛት ግን አባታችን ጥሩ አድርገው ገልጸውታል። እኔ ብዙ ምጨምርበት የለም። እዚህ በፊት ስንሰራው እንደነበረ እስካሁን ላለፉት ጊዜያት በየሶስት ወሩ ሪፖርት እየቀረበ ሪፖርቱ ደግሞ ተጠቃሎ ለስራ አመራር ቦርድ ሲቀርብ ቆይቷል። እንግዲህ አሁን በመጨረሻ ደግሞ የቀረን አንድ የሩብ ዓመት ሪፖርት ስለሆነ የስድስት ወር እንዲሆን ስለዚህ የዚህ ከሚያዝያ እስከ ሰኔ ያለውን ሪፖርት በተሻላችሁ መጠን በወቅቱ እንድታቀርቡ አደራ ላለሁ። አመሰግናለሁ። አዎ፣ እንግዲህ እዚህ ግቢ ውስጥ ያለው ሁለት ማህበር ነው። አንደኛው የሃይማኖት እውቀት ማስፋፊያ ማህበር የሃይማኖትን ስራ ነው የሚሰራው። ሁለተኛው ደግሞ ቤዛ ብዙሃን ምግባረ ሰናይ በጎ አድራጎት ማህበር የሚሰራው በጎ አድራጎት ነው። በተለይ በሶስቱ ላይ ያተኮረ አልጋ ቁራኛ ህመምተኞች፣ አረጋውያን፣ ህጻናት፣ ወላጅ አልባ የሆኑ ህጻናት፣ አሳዳጊ የሌላቸው እናት አባቶቻቸው የሞቱባቸውን ህጻናት መንከባከብ፣ እንደገና ደግሞ በኤችአይቪ ኤድስ በሽታ የተያዙ ሰዎችን መንከባከብና አሰልጥኖ ሰርተው ራሳቸውን እንዲችሉ የማድረግ ጉዳይ ዋናዎቹ ናቸው። ስለዚህ የሃይማኖት እውቀት ማስፋፊያ ማህበር የሚጀምረው ሰኔ ሐምሌ አንድ ነው። የሚጨርሰው ሰኔ 30 ነው። የቤዛ ብዙሃን ምግባረ ሰናይ ማህበር ደግሞ የሚጀምረው ጥር አንድ ነው። እንደ አውሮፓ አቆጣጠር ነው እንግዲህ ወይ ታህሳስ 25 አካባቢ ይጀምራል። ወደ ታህሳስ 24 23 አካባቢ ደግሞ ይጨርሳል ማለት ነው። ስለዚህ የስብሰባው ማካሄድ የጠቅላላ ጉባኤውም ስብሰባ ወደ ታህሳስ መጨረሻ አካባቢ የቤዛ ብዙሃን ጠቅላላ ጉባኤ ይሰበሰባል። የሃይማኖት እውቀት ማስፋፊያ ማህበር በሐምሌ ይሰበሰባል ማለት ነው። ስለዚህ አሁን ይሄ ክንውኑ
እነሱም የስድስት ወር ሪፖርት አለባቸው። ከጥር እስከ ሐምሌ ድረስ እስከ ሰኔ 30 የስድስት ወር ሪፖርት አለባቸው። እኛ ደግሞ ያመት አለብን ማለት ነው። እንግዲህ በመምህር በመጋቢ ሐዲስ መምህር ዳንኤል ስር ደግሞ ያላችሁ ሪፖርት አቅራቢዎች ወደሳቸው። እሺ፣ አመሰግናለሁ። እኔም እንዲሁ አባታችን ተናግረውታል፣ ስራ አስኪያጆቻችንም ተናግረዋል። ነገር ግን ከምንም በላይ ለስራ አስኪያጁ ጠባብ ጊዜ ነው ያላቸውና እስከ አምስት ከሄደኛ የምናቀርበው ሪፖርት በአምስት ቀን ውስጥ ሰርተው የአመት ሪፖርት ለማቅረብ ስለሚበዛባቸው ያንን ጨምቀው ወደ አንድ አምጥቶ በ14 እንዲያቀርቡ ፈጠን አድርገን እንድናስገባላቸው በተቻለ መልኩ እናንተ እስከ አንድና እስከ ሁለት ብታመጡ፣ እኔ ሶስት አካባቢ ላይ ያም ቢሆን ከተቻለ ከዛ ወዲህ ነገ አንድ ነው ሰኞ ማለት ነው ቢሆንና ቀደም አድርገን ብናስገባላቸው ጥሩ ነው ለማለት ነው። ስለዚህ በእኔ ስር ያላችሁ ታውቁታላችሁ፣ የምፈልገውን ነገር ጠይቂያችኋለሁም። እሱን አዘጋጅታችሁ ሰኞ ጠዋት ላይ ለእኔ ገቢ ቢሆን ከዛ ቶሎ ብሎ ደግሞ ወደ ስራ አስኪያጁ ይሄዳል። ከዛ ስራው ይቀላጠፋል ማለት ነው። አጭር ጊዜ ነው የተሰጠን ለማለት ነው። አመሰግናለሁ። እሺ፣ ሌላው ምንድን ነው የስራ ሂደቱ? ሁልጊዜ የተዘጋጀ ነገር ነው። በየሶስት ወሩ የተዘጋጀ ነገር እንደ አዲስ ጎንጆች ሆናችሁ መሄድ የለባችሁ። የሰራችሁትን ሪፖርት መደመር ነው። መጀመሪያ ይችን ሶስት ወሯን መስራት አለባችሁ። ከዛ በኋላ የአራት ሩብ ዓመት ደምሮ ወደ ዓመት መቀየር ነው። ሌላው እቅድና በጀት ዝግጅት ነው። እቅድ የሚመጣው ከሰራተኛው ነው። እያንዳንዱ የራሱን ማቀድ አለበት። ምንድን ነው የምሰራው? በጥምቀት ላይ ያላችሁ፣ በሰዓታት ላይ ያላችሁ፣ በቢሮም ያላችሁ፣ በተለያየ በተለይ በኃላፊነት ያላችሁ ሰዎች፣ ሰራተኞች እቅድ ማለት የምንሰራውን ነገር ነው። የማንሰራውን ነገር አናቅድም። ለዛ ለምታቅዱት እቅድ ደግሞ ለስራው ምን ያህል ብር ያስፈልጋችኋል? ለምሳሌ ስብከተ ወንጌል ኃላፊ አለ። ስብከተ ወንጌል ኃላፊው በአመት ውስጥ ስንት ልዩ ጉባኤ ያካሄዳል? ስንት ብር ያስፈልገዋል? ስንት ትንንሽ ጉባኤዎች ያካሄዳል? ምን ያስፈልገዋል? ስንት ዘማሪና ሰባኪ በአመት ውስጥ ይጋብዛል? ስንት ብር ያስፈልገዋል? እንደ ምሳሌ ማለት ነው። ስልጠና ትምህርት ካለ ስንት አሰልጣኞች ይጋበዛሉ? ለትምህርትና ስልጠና ስንት ብር ያስፈልጋል? ለምሳሌ ቢያንስ በየሩብ አመቱ እንኳን ስልጠና ለሰራተኛው ቢሰጥ ወይም ሌሎች ቢካሄድ ለስልጠና የሚያስፈልጋችሁን በጀት መያዝ ያስፈልጋል ማለት ነው። ይህን ያህል ብር ያስፈልገኛል ለስልጠና፣ አሰልጣኞቹን ለመጋበዝ፣ ለሰልጣኞቹ ሻይ ቡና ለማለት ይህን ያስፈልገኛል ብሎ በጀት መያዝ ያስፈልጋል። ስለዚህ ሌላው እንግዲህ የሚዲያ ሰራተኞች አሉ። ለናሁ ቴሌቪዥን የሚከፈል ገንዘብ አለ። ለቴሌቪዥን የተለያዩ አሉ። በሚዲያው ስንት ብር ያስፈልጋል? ለሰራተኛ ደሞዝ፣ ለሚዲያው፣ ለሚከፈለው፣ ለዚህ ምን ያስፈልጋል? ሌላው እንግዲህ በተለያዩ እንደ ምሳሌ ያቀረብኳቸው ለተለያዩ ሰዎች አገልግሎት ለመስጠት ምን ያስፈልጋል? እዚህ ቤት ውስጥ 19 የጽዋ ማህበር አለ። ለጽዋ ማህበሩ ስንት ኩንታል ሽምብራ፣ ስንት ኩንታል ስንዴ ያስፈልጋል? ስንት ኮባ ኩበት ያስፈልጋል? አዘጋጅቶ ለማቅረብ ስንት ያስፈልጋል? ስለዚህ እቅድ ማለት ይሄ ነው። አንድ ኩንታል ሽምብራ
ለ19ኙ የጽዋ ማህበር ስንት ጊዜ ያገለግላል? እና የሽምብራው ዋጋ መቀመጥ አለበት፣ የስንዴው ዋጋ ለዳቦ መቀመጥ አለበት። ስለዚህ እቅድ ማለት ይሄ ነው፣ እንዲያው እንዲገባችሁ ብዬ ነው። በጀት ማለት ደግሞ ገንዘቡ ነው፣ እቅድ ደግሞ ስራው ነው። ይሄን አቅጃለሁ፣ ለዚህ ላቀድኩት ነገር ይሄን ያህል ብር ያስፈልገኛል። በቀላሉ ማንም ሰው ሊሰራው የሚችለው ማለት ነው። ለምሳሌ በቤታችሁ ውስጥ ልታጠኑት ትችላላችሁ። ቤታችሁ ውስጥ ለምሳሌ ወር የሚያደርሳችሁ ቀለብ ያስፈልጋል። አንድ ሰው በቤት ውስጥ ሲኖር እንጀራ ያስፈልገዋል፣ ወጥ ያስፈልገዋል፣ ሌላ ዘይት ያስፈልገዋል፣ ብዙ ስኳር ያስፈልገዋል። እና ለስኳሩ፣ ለዘይቱ፣ ለሽሮው፣ ለበርበሬው፣ ለእንጀራው፣ ለሁሉ ነገር ስንት ብር ለወር ያስፈልገኛል ብሎ አንድ ሰው እቅድ ማውጣት አለበት ማለት ነው። ለቤቱ ያለ እቅድ የሚኖር ሰው የለም። እንኳን አንድ ድርጅት፣ አንድ ማህበር ቀርቶ አንድ ግለሰብ ለቤቱ ወር የሚደርስበትን በጀት መመጀት አለበት። ደሞዝ ያስፈለገው ለዚህ ነው። ደሞዝ የሚከፈለው ለዚህ ነው፣ ለሚኖርበት ማለት ነው። ሌላው ደግሞ ለመንግስት ምን ያህል ወጪ አለብኝ? መብራት አለ፣ ውሃ አለ፣ ስልክ አለ፣ ኢንተርኔት ሊኖር ይችላል። እነኚህ የመሳሰሉ ነገሮች፣ የመሬት ግብር፣ የቤት ግብር አለ። ለመንግስት የምከፍለው በአመት ይህን ያህል ብር ያስፈልገኛል። በአመት ነው ደግሞ ውሃ መብራት በየወሩ ይከፈላል። ውሃው መብራቱ ካልተከፈለ ውሃው ይቆረጣል፣ መብራቱ ይቆረጣል። ስለዚህ ግድ ሰውየው ሄዶ ምንድን ነው የመብራቱን የውሃውን መክፈል አለበት ማለት ነው። የስልኩን መክፈል አለበት፣ ካልከፈለ ይቆረጣል ማለት ነው። ይሄ በጀት ነው እንግዲህ የአንድ ሰው በጀት። ለምሳሌ ለመብራት፣ ለውሃ፣ ለስልክ፣ ለሞባይል ካርድ፣ ለዝለዝህ 2000 ብር ይበቃኛል ብሎ ከያዘ ለቀለቡ ደግሞ 3000 ብር ያስፈልገው ይሆናል። ስለዚህ በወር ምን ያስፈልገዋል? 5000 ብር ያስፈልገዋል ማለት ነው። በየወሩ 5000 ብር ከሆነ ይህንን ወደ አመት ሲለወጥ 12 ጊዜ 5 ስንት ነው ንገሩ? 60 ሺህ ብር ያስፈልገዋል ማለት ነው። ለአንድ ሰው ኑሮ፣ ለቤቱ ኑሮ ገብቷችኋል? በየወሩ 1000 ብር ቢያስፈልገው አይ ውሃም መብራትም ቀለብም ይችኑ አሟሟጥጬ በ1000 ብር እኖራለሁ ካለ 12 ወር ስንት ብር ያስፈልገዋል? 12000 ብር ያስፈልገዋል። እቅድና በጀት ማለት ይሄ ነው። አሁን ሰው ችግር ውስጥ የሚገባው እቅድ ስለሌለው ነው። ምክንያቱም ማታ ሄዳ 1 ኪሎ ሽንኩርት ገዝታ ትመጣለች። ጠዋት ደግሞ ሄዳ 1 ሊትር ዘይት ገዝታ ትመጣለች። ደግሞ ተነጎዳ ሄዳ 1 ኪሎ ሽሮ ገዝታ ትመጣለች። ስለዚህ ባለሱቁም በብድር ያልቃል፣ ገንዘቡም ከኪስ ያልቃል። ሰዎች መንገድ ላይ ይወጡና ይወድቃሉ። በወር የሚበቃቸውን ነገር ሳያቅዱ ስለቀሩ ችግር ላይ ይወድቃሉ። አለቅድ የሚመጣ ነገር ድንገተኛ አደጋ ብቻ ነው። ድንገተኛ አደጋ ህመም ሊሆን ይችላል፣ በሽታ ሊሆን ይችላል፣ መኪና አደጋ ሊሆን ይችላል፣ እሳት ቃጠሎ ሊሆን ይችላል፣ የተለያየ። ስለዚህ ድንገተኛ አደጋ እቅድ የለውም። ቤት ያፈርሳል፣ አገር ይንዳል፣ ጠቅላላ ቀውስ ውስጥ ያስገባል። መፈናቀል፣ መሰደድ፣ እሳት ቃጠሎ፣ ረሃብ፣ ችግር፣ በቃ ይሄ ቀውስ ነው። ይሄ በጀት የለው፣ እቅድ የለው፣ አላማ የለው። ብዙ ሰዎች ቀውስ ውስጥ ገብተው ተፈናቅለው ስንት ሚሊዮን ህዝብ መንገድ ላይ የፈሰሱ ሰዎች አሉ። ቤት እንደሌላቸው፣ ንብረት እንደሌላቸው፣ ገንዘብ እንደሌላቸው መንገድ ላይ የወደቁ ሰዎች። ይሄ አደጋ ይባላል። ድንገተኛ አደጋ እቅድ የለው። አንድ ሰው ግን በሰላም እኖራለሁ ካለ ልብስ ያስፈልገዋል፣ ምግብ ያስፈልገዋል፣
መኖሪያ ቤት ያስፈልገዋል። ያ መኖር ያለበት ነገር ለመኖር ማሟላት ያለበት ነገር በእቅድ ውስጥ ይዞ ማሟላት ያስፈልገዋል ማለት ነው። ስለዚህ ስራችሁን በምን አይነት ነው ያቀዳችሁት? አሁን አመቱን በእቅድ አልፋችኋል። ትምርቱ ሳይቋረጥ ጥምቀቱ ቀደሩ ሳይቋረጥ መህላው ሳይቋረጥ ማሐረና አብ ጸሎቱ ሳይቋረጥ የሌሊት ሰዓታቱ የጠዋት ኪዳኑ ሳይቋረጥ በቅዱ መሰረት ሲከናወን ቆይቷል። ለማሟላት ደግሞ ምንድነው ያለን ችግር? ባለፈው ጥሩ ነው ወይስ መሟላት ያለበት ነገር አለ? የሰው ኃይል ነው? የገንዘብ ጥረት ነው? አምና በእንዲህ በእንዲህ ተቸግረን አልፈናል። ዘንድሮ ደግሞ ይሄ ቢሟላ የሚባል ነገር ካለ እቅዱና በጀቱ ያስፈልጋል ማለት ነው። ስለዚህ እኛ 1 ሚሊዮን ብር 2 ሚሊዮን ብር ለዚህ ማህበር ያስፈልገናል ብለን ለማቀድ የያንዳንዱ ሰራተኛ እቅድ ያስፈልጋል ማለት ነው። በጀት ያስፈልጋል ማለት ነው። ይሄም ደግሞ በእያንዳንዱ ኃላፊ ነው የሚቀርበው። ለምሳሌ ይሄ ሁሉ መነኮሳት በየራሳቸው ጽፈው ማቅረብ የለባቸው። ጥቆማቸውን ለመምህር ዳንኤል ነው መስጠት ያለባቸው። ይሄ ሁሉ ካህናት በየራሱ መጻፍ የለበትም። እኔ ይሄ ያስፈልገኛል፣ ይሄ ለኃላፊያችሁ ነው የምታቀርቡት ማለት ነው። እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ጉባኤያችንን ይባርክልን፣ ማህበራችንን ያስፋልን፣ ሰምተን ለመዳን ጸልየን ለመሰማት እግዚአብሔር አምላክ ያብቃን። እንግዲህ የዛሬው ስብሰባ አመታዊ ሪፖርት የምናቀርብበት ነው። ሁልጊዜ በየአመቱ ሐምሌ የስራ መጀመሪያችን ነው። በአጠቃላይ ይሄ ኮሚቴ በጎ ፈቃደኛ ኮሚቴ ሲደመር 265 በጎ ፈቃደኛ አባላት አሉ ማለት ነው። 265 በጎ ፈቃደኛ አባላት በነጻ ለማህበራችን በነጻ አገልግሎት የሚሰጡ ናቸው ማለት ነው። ስለዚህ ሰራተኞች ደግሞ በሁለቱም ማህበር 32 ሰራተኞች አሉ። በቤዛ ብዙሃንም በሃይማኖት ዕውቀት ማስፋፊያ ማህበርም በሁለቱም ወደ 32 ሰራተኛ አለ። 265 ደግሞ በጎ ፈቃደኛ በነጻ የሚሰሩ በነጻ የሚያገለግሉ ናቸው ማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ አሁን የመጣችሁትን እጅግ እናመሰግናለን። ለእናንተ ክብር እስቲ አንድ የመጨብጨባ እግዚአብሔርን አመስግኑልን። እናመሰግናለን። ምክንያቱ ጊዜያችሁን ገንዘባችሁን መስዋዕት አድርጋችሁ የእግዚአብሔር መንግስት ይበልጥብናል ብላችሁ በዚህ ሰዓት ራሳችሁን መስዋዕት አድርጋችሁ በመገኘታችሁ በጣም ደስ ብሎናል። እግዚአብሔር ይስጥልን። ደግሞ የ2011 ዓመተ ምህረት በሰላም ደርሰን ይህንን አገልግሎት እንድንሰጥ ያደረገን እግዚአብሔር ለ2012 ደግሞ የዛሬ ዓመት በሰላም አድርሶን ይህንኑ የተጠራንበትን አገልግሎት እንድናከናውን እግዚአብሔር ይርዳን። አሁን እምጀምረው ከስብከተ ወንጌል ድጋፍ ሰጪ አገልግሎት ኮሚቴ ነው። ሪፖርታቸውን ያቀርባሉ። በሃይማኖት ዕውቀት ማስፋፊያ ማህበር በበጎ ፈቃደኞች ኮሚቴ የስብከተ ወንጌል
አገልግሎት እድጋፍ ሰጪና ማካሪ ኮሚቴ የ2011 የስራ አፈጻጸም ሪፖርት፣ የበጎ ፈቃደኞች የስብከተ ወንጌል አገልግሎት እድጋፍ ሰጪና ማካሪ ኮሚቴ 4 አባላት ያሉ ሲሆን ኮሚቴው ከተቋቋመበት ጊዜ ጀምሮ ከበላይ አካል መመሪያ በመቀበልና የአመቱን የስራ እቅድ ነድፎ አቅም በፈቀደ ስራዎችን በማከናወን ላይ እንገኛለን። አንደኛ፣ መደበኛ ስብሰባችን በወር አንድ ቀን በአመት ለ7 ጊዜ በማካሄድ ይሄውን በወር በገባ በ16ኛው ቀን ከቀኑ 10 ሰዓት እስከ 11 ሰዓት ሆኖ አስቸኳይ ስብሰባ ካጋጠመን ጊዜውን ሳንጠብቅ በቀረቡት አጀንዳዎች በመወያየትና ውሳኔ በመስጠት ተግባራዊ በማድረግ ላይ እንገኛለን። ይህ ኮሚቴ ዋና ዓላማው በማህበሩ የስብከተ ወንጌል አገልግሎት ዘርፍ ተጠሪ ሆኖ በሚሰጡት መመሪያዎች መሰረት ከእቅዳችን ጋር በማቀናጀት ከሞላ ጎደል ስራዎችን በማከናወን በተለያየ መልኩ ድጋፍ በመስጠት ላይ እንገኛለን። በበለጠ ለስብከተ ወንጌል አገልግሎቱ እገዛ ለማጠናከር እንዲቻል ከምእመናን አስተያየት በመቀበልና እንደ ድልድይ ሆነን ለማገልገል እንድንችል በስብከተ ወንጌል ኃላፊ በኩል ምእመናን አስተያየታቸውን በጽሁፍም ሆነ በግንባር እንዲገልጹልን በመድረክ ተገልጾ ከጥያቄና መልስ ፕሮግራም ባሻገር ተጨማሪ ሀሳብ ያላቸው ማቅረብ እንዲችሉና ከእቅዳችን አንዱ በመሆኑ ተግባራዊ ለማድረግ በሪፖርታችን የጠየቅን ሲሆን ለምእመናን ሊገለጽ ባለመቻሉ ለእቅዳችን አፈጻጸም ወደ ኋላ ይጎተተን ቢሆንም የኮሚቴው አባላት በየዕለቱ አቅም በፈቀደ ጉባኤ በሚካሄዱበት ወቅት በመገኘት የየራሳችንን አስተያየትና ሀሳብ ከመስጠት አልተቆጠምንም። የአስተያየት መስጫ መድረኩን ቢመቻች ግን የበለጠ ሊጠናከር ይችል ነበር እንላለን። ሶስተኛ፣ በማህበሩ በአመቱ በሚዘጋጁት የንድያን ግብዣና ታላላቅ በዓላት ዝግጅት ላይ በተመደብንበት ቦታ በሰዓቱ በመገኘት ኃላፊነታችንና ግዴታችን ተወጥተናል። ለወደፊትም እንደ እግዚአብሔር ፍቃድ እንወጣለን። አራተኛ፣ ስብከተ ወንጌል አገልግሎት በአሁኑ ወቅት በከፍተኛ ደረጃ የተሻሻለ ሲሆን በተለይ ከውጭ የሚጋበዙ ሰባኪያን ብቃት ያላቸውና ለምእመኑ በቀላል መንገድ ወንጌልን ተንትኖ የሚያቀርቡ በመሆናቸው ምእመኑ እርካታ ያገኘ መሆኑን አንዳንድ ሰዎች በሚነግሩን ለመገንዘብ ችለናል። ይህ ሊሆን የቻለው በአባታችንና መምህራችን በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ከፍተኛ ጥረት በመሆኑ ልናመሰግን እንወዳለን። ሌላው በአሁኑ ጊዜ ከፍተኛ ምርታ ያሳየው የንድያን ግብዣ ቅንብርና አፈጻጸም ካለብን የስራ ድርሻን አንጻር ስንታዘብ እለት ከእለት በንድያኖቹ የስነ ምግባር ሁኔታ በጣም የሚያስደስትና ማህበሩን የሚያበረታታ ነው። በተለይም ወደዚያ አዳራሽ ሲመጡ የስጋ ምግብ ብቻ ለማግኘት ሳይሆን በመንፈሳዊ ህይወት ምግብ ለማግኘት የሚመጡ መሆኑን ተገንዝበው በተለይ በተከታታይ በተካሄዱት ግብዣ ላይ የብፁዓን አባቶቻችን ተገኝተው ትምህርት መስጠታቸው ለንድያኑ ማህበረሰብ ከማህበረሰቡ ያልተገለሉና ያልተገለሉ መሆኑን ተስፋቸው የለመለመ የኦርቶዶክስ ተዋሕዶ ሃይማኖታቸውን በውስጣቸው ሰርጾ የገባ መሆኑን ልንገነዘብ ችለናል። በተጨማሪ በአሁኑ ጊዜ የተጀመረው ልዩ ጉባኤ በጣም አርኪና የምእመኑን የመንፈሳዊ አገልግሎት የሚያጠናክር ከመሆኑን ባሻገር የማህበሩን አባላት ቁጥር የሚጨምርና የኦርቶዶክስ ተዋሕዶ ሃይማኖታችን ለማጠናከር ከፍተኛ እገዛ የሚያደርግ በመሆኑ በተጠናከረ ሁኔታ መቀጠል አለበት በማለት የኮሚቴው አባላት ቦታና ጊዜ ሁኔታ ሳይገድበን ድጋፍ ለመስጠት ቃል ኪዳናችን በድጋሚ እናድሳለን። ያጋጠሙን ችግሮች፣ አንደኛ፣ በመደበኛ ስብሰባ ወቅት ከአቅም በላይ በሆነ ችግር አባላት ተሟልተው አለመገኘት። ሁለተኛ፣ የስብከተ ወንጌል አገልግሎት ኃላፊዎች በራሳቸው ችግርም ሆነ ፍላጎት በየጊዜው መለዋወጥና በመዋቅሩ መሰረት ቀጥተኛ ግንኙነት ለማድረግና መመሪያ ለመቀበል ችግር የፈጠረብን በመሆኑ ትኩረት ይደረግ እንላለን። እግዚአብሔር ማህበራችን ያስፋልን። የስብከተ ወንጌል ድጋፍ ሰጪ ኮሚቴ እጥር ምጥን ባለ በጣፈጠ አንደበት ጥሩ ቀርበዋል። የሚያበረታታም ነገር ነው ያቀረቡልን። እናመሰግናለን። ያበርታችሁ። እኛ ደግሞ የሚያስፈልጋችሁን ነገር እናሟላለን። አሁን ደግሞ ወደ አስተዳደርና ፋይናንስ ሪፖርት ነው የምንሄደው። ያው እንግዲህ በሃይማኖት ዕውቀት ማስፋፊያ ማህበር አድራሻ አለው። አመታዊ ውስጥ ኦዲት ሪፖርት ለማቅረብ ነው የሚለው። በሃይማኖት የእውቀት ማስፋፊያ ማህበር ስር በመዋቅር ደረጃ ከተዋቀሩት ክፍሎች ውስጥ አንዱ የውስጥ ኦዲት ሲሆን ይህም ክፍል ምንም እንኳን በጊዜ መመጣበብ የተፈለገውን ያህል ሙያዊ ገዛ ባያደርግም የአመቱን የገቢ ወጪ ሂሳቦችን ውስጣዊ አሰራሩን
ዝንፈቶች እንዳለበት እና እንደሌለበት ሂሳቡን ያረጋገጠ ሲሆን ዝርዝር ሪፖርቱን በዚህ ደብዳቤ ሸኝነት 5 ገጽ ሪፖርት ያቀረበውን በትና እንገልጻለን ይላል። ሪፖርቱ መግቢያ አለው። መግቢያው ላይ ብዙ አላተኩርም ግዛችሁን ላለመሻማት። አላማ አለው የሪፖርቱ አላማ። እሱን በመጠኑ ለመግለጽ ሞክራለሁ። በበጀት ዘመኑ ማህበሩ ያቀደውን እቅድ ምን ያህል እንዳሳካና የተበጀተውን በጀት በምን አግባብ እየተገበረ እንዳለ ለማመላከት የውስጥ ቁጥር ስርዓቱን ከማጠናከርና የማህበሩን ሀብት ከብክነትና ካልተገባ አጠቃቀም ከመጠበቅ አንጻር የተከናወኑ ተግባራትን ለማህበሩ የበላይ አመራሮች ለማሳወቅ፣ ለማህበሩ የበላይ አመራር አካላት የማስተካከያ እርምጃ አወሳሰን ምቹ ሁኔታን ለመፍጠር ነው አላማው። የሪፖርቱ ወሰን ይህ ሪፖርት ከሐምሌ 1 2010 እስከ ሰኔ 30 2011 ዓመተ ምህረት ድረስ ያለውን የማረጋገጥና የማማከር ስራዎችን ያካትታል ይላል። ጠንካራና ደካማ ጎን የኮሚቴው ማለት ነው። ጠንካራ ጎን በተጣበበ ጊዜም ቢሆን መሰራት ያለባቸውን የማረጋገጥና የማማከር ስራ መሰራቱ፣ ማህበሩ በማህበሩ የተዘረጋ የውስጥ ቁጥር ስርዓት የተቀመጡ አሰራሮች፣ ደንቦችና መመሪያዎች አፈጻጸም ውጤታማነቱን የማረጋገጥ ስራ መስራት መቻሉ፣ የማህበሩን ሀብት ከብክነት ለመከላከል በየጊዜው ሙያዊ ምክር መስጠት መቻሉ፣ ደካማ ጎን የተዘረጉ አሰራሮችን ሙሉ ለሙሉ ለማከናወን አለመቻላችን፣ ያው መገናኘት ባለመቻላችን ያስተዳደሩን የንብረትን የመሳሰሉትን ነገሮች በሙሉ አቅም ተቀናጅተን መንቀሳቀስ አልቻልንም። ይሄን እንደ ድክመት ነው የወሰድነው። ሊሰጥ የሚገባውን ያህል ሙሉ ለሙሉ ሙያዊ ድጋፍ ማድረግ አልቻልንም ማለት ነው። በእነዚህ ምክንያቶች ያጋጠሙ ችግሮችና መፍትሄዎች፣ ችግሮች የውስጥ ኦዲት ኮሚቴ አባላት መገናኘት ያለመቻል፣ ኮሚቴው በወቅቱ መገናኘት ባለመቻሉ ተፈላጊ ሙያዊ እገዛና ድጋፍ በተፈለገው መጠን ያለማድረግ፣ የውስጥ ኦዲት ኮሚቴዎች ያሉበትን ውስጣዊ ችግሮች መፈተሽ አለመቻሉ፣ የራሱን ውስጣዊ ችግሮችም ሊያይ አልቻለም። የተቀመጡ የመፍትሄ ሀሳቦች በተወሰነ መልኩ ቢሆን ኮሚቴው ባይሟላም ባለው ሁኔታ ያሉ ክፍተቶችን ለመሙላት ጥረት መደረጉ፣ ከኮሚቴ አባላት ጋር ለወደፊቱ መሰራት ያለባቸውን ስራዎች በአግባቡ በመፈተሽ ለማስተካከል መዘጋጀቱ የሚል ነው። ሌላው የገቢ እንትናችን አቅማችን ምን ያህል ለውጥ አምጥቷል፣ ካለፉት ዓመታት አንጻር ከእቅዱ አንጻር የሚለውን በሰንጠረዥ ሰርተን አስቀምጠናል። እንግዲህ ይሄ ካለፉት ጊዜያቶች አንጻር በሁለት ወጪውንም እንደዚሁ በሰንጠረዥ አስቀምጠናል። በበጀት ዘመኑ ሰንጠረዣን የሚያሳየው ስለ ገቢ ሁኔታ ነው። ገቢው ያው በታወቁ 6 የገቢ አርዕስቶች የሚሰበሰብ ነው። በዚህ መሰረት እቅድ የተያዘው 1,622,000 ሲሆን የተከናወነ ከነዚህ 6 የገቢ ማሰባሰቢያ መንገዶች 1,544,742.29 ተሰብስቧል። ክንውን እንግዲህ ይሄ በእያንዳንዱ ለማስቀመጥ ሞክረናል። ለምሳሌ ከቋሚ ከእድሜያ ይልክ አባላት 77.9 ነው ያሳካ ነው። ልዩነት በሞተኛ 22.21 ልዩነት አለ፣ በማነስ ማለት ነው። ከበጎ ፈቃደኞች ድጋፍና ከሙዳየ ምጽዋት የተሰበሰበ እሱም 91% አሳክተናል፣ 8.08 አልተሳካም። ከቄደርና ቀንዲል ጥምቀት ከፍተኛ የሆነ እመርታ የታየበት 2.6% ከመቶ ማለትም ከታሰበው ከታቀደው በላይ 120,000 ነበር ተይዞ የነበረ 122,000 ተሰብስቦ የገባበት ሁኔታ አለ። ከህጋዊና ሰላማዊ ከሆነ የጽዋ ማህበር አባላትም እንደዚሁ 80,000 ነው የተያዘው። 86,537 108.17 ወይም 8.17 በመብለጥ ታይቷል። ከመንፈሳዊ ጉዞ የፍቅር ስጦታ 48,000 ነው የተያዘው። የተከናወነው 20,485 ነው። ይህም በመቶኛ 42.68 ነው፣ 57.32 ልዩነት ያሳያል። ይሄ ትኩረት የሚሻ አካባቢ ነው። ከልዩ በጎ አድራጎት ስጦታና ከስዕለት 280,000 ይሰበሰባል ተብሎ 337,884 ከ79 ተሰብስቧል። 120% ማለትም 20.8 በብልጫ ተሰብስቧል ማለት ነው። ቀጥተኛ ወጪን በተመለከተ ለስብከተ ወንጌል አገልግሎት በወጪ በእቅድ ተይዞ የነበረ 58,000 ነው። የተከናወነ 19,810 ነው። ይሄም ከእቅድ በመቶኛ 34.15 ነው፣ 65.85% ያነሰ አፈጻጸም አለው። ይህም ማለት የወጪ አጠቃቀም ይዘታችን
በተማከለ መልክ ቁጥጥር እየተደረገበት ያለ መሆኑን ያሳያል። ሙሉ ለሙሉ ያቀነውን ነገር እናወጣለን ብለን ያሰብነው ነገር በሙሉ እንዳላወጣን ያሳያል። ሌላው በውጪ ለሚካሄድ ልዩ ጉባኤ 70 ሺህ ነው የተያዘው። የተከናወነው ወጪ የተደረገው 16350 ነው። ይሄም 23.36 ነው። ይሄም 76.64% ማስትረፍ ችለናል ማለት ነው። ከቅዳችን በመንፈሳዊ ኮሌጅ ለሚማሩ ለኮርሰኞች ወራዊና ለማስመረቂያ ክፍያ 75 ሺህ ነው የተያዘው። 72 ሺህ ወጪ ተደርጓል። 96% ነው ክንውኑ። 4% በማነስ ያሳያል። ማለትም በማነስ ስለዚህ ጋር ያነሰ ወጪ ወጥቷል ለማለት ነው። እና ይሄም የወጪ እንትናችን ምን ያህል ሬጉሌትድ እንደሆነ የሚያሳይ ነው። ለልዩ ልዩ ህትመት ዝግጅትና የአባላት ቅስቀሳ ሚዲያ አገልግሎት የተያዘው 60 ሺህ ነው። ወጪ የሆነው 271 ሺህ ነው። ይሄም እንግዲህ ባለፈው ዓመት ታስታውሱ ከሆነ በርካታ ከሚዲያ ጋር የተያያዙ ስራዎች የተሰሩ በመሆኑ ወጪው ገኖ ሊታይ ይችላል። መጀመሪያ ሂሳቦት የተደረገው እነዛን ነገሮች እናሳካለን ከሚል ሂሳቦት አልነበረም። ኤኒዌይ ግን ያው የእመቤታችን ፈቃድ ሆኖ 220% ለማሳካት ችለናል። 120.97% በብልጫ ማከናወን ችለናል ማለት ነው። የትምህርትና ስልጠና አገልግሎት 24 ሺህ ነው የተያዘው። 1687 ነው የወጣው። 7.3% ነው በመቶኛ የዚህ ድርሻ። 92.97 አልተጠቀምንም። እዚህ ላይም ምናልባት እንግዲህ ስልጠና ሲባል ሙያዊ ክህሎትን ከማሳደግ አንጻር እዚህ ያሉ ተቀጣሪ ሰራተኞች በተለያየ ሙያ ደረጃ ላይ እንደመኖራቸው የበለጠ በዚህ የስልጠና ወጪ ተጠቃሚ ሊሆኑ ይገባል። አሁን ይህም ትኩረት የሚሻ ነገር ነው ማለት ነው። ለገጠር ቤተክርስቲያን ለገዳማት መቅሰል መግዣ 48 ሺህ ነው የተያዘው። 17,200 ነው የተከናወነው። 35.83% 64.17 ልዩነት ያሳያል። ይሄም እንግዲህ ምናልባት ከነበረው የአለመረጋጋት ሁኔታ አንጻር ተደራሽነታችን የተፈለገውን ያህል መሄድ ያልተቻለበት ሁኔታ እንዳለ ያመላክታል። የኔ ግንዛቤ ማለት ነው። ለመኪና ለሰርቪስና ነዳጅ 100 ሺህ ተይዞ 75,267/87 ይሄም 75.27 ድርሻ አለው። 24.73% ቀንሰን ተጠቃሚ ሆነናል ማለት ነው። ይሄም ለድርጅቱ ትልቅ እሴት ነው። የሰራተኞች ደሞዝ ይቅርታ 850 ሺህ ነው እቅድ የተያዘ። 734,554 ከ90 ወጪ ሆኗል። ይሄ ቀጥተኛ ወጪ ማለት ነው። አስተዳደር ወጪ አይደለም ይሄንኛው። ስለዚህ ይሄም 86.42% ወጪ ተጠቅመናል። 13.58 የተቀናሽ ተደርጓል። የተቀነሱ ሰራተኞችም እንደነበሩ አስታውሳለሁኝ። ምናልባት ከዛም ጋር ተያይዞ ሊሆን ይችላል ያ ያመጣው ለውጥ ሊሆን ይችላል። ለዝክርና ለልዩ ልዩ በዓላት 56,000 ተይዞ 56,491 100.87% አፈጻጸም አለው። ይሄም 0.87% ብልጫ ተፈጽሟል። በዚህ የበጀት ዘመን በርካታ አገልግሎቶች የተከናወኑበት ዘመን እንደመሆኑ በዚህ በኩል የተደረገው በተለይም ለዝክርና ልዩ በዓላት በፊት ይደረግ ከነበረው በተለየ መልኩ በምህላ ወቅትም ኮንቲኒስ ያለመቋረጥ ይሄ ተግባር ሲከናወን ቆይቷል። ሌሎች ዝግጅቶችም እነዚሁ ያለመቆራረጥ ሲዘከሩ የቆዩበት ስለነበረ ወጪው የእሱ ትንሽ ገፍቶ ታይቷል ማለት ነው። ይሄም ሊበረታታ የሚገባ ነው። ለጥናት ክትትልና ለውዲት ክፍያ 36 ሺህ ነው የተያዘው። ወጪ የተደረገው 8 ሺህ ነው። 22.22% አለ። 77.78% በማነስ ያሳያል። ምናልባት እንግዲህ እዚህ ጋር መጀመሪያም ሲያዝ በምን አግባብ ተያዘ ጥያቄ የሚያጭር ሊሆን ይችላል። ለምን ጥናት ክትትልና ለውዲት ክፍያ በትክክል ጥናት አለመካሄድ ነው ወይስ የውዲት ክፍያው ብቻ ነው እዚህ ጋር የተቀመጠው የሚለውን ጥያቄ የሚያስነሳ ነው ማለት ነው። ምክንያቱም 36 ሺህ ከተያዘ 8 ሺህ 22% ብቻ መሆኑ የጥናት ክትትልና
ኮሚቴ ካለ ይሄ ኮሚቴ ያልተንቀሳቀሰ በትኔታ 8000 ያው የኦዲት ክፍያው እንደሆነ ስለማስተውስ ማለት ነው። እዚህ ላይ ጥንቃቄ ተደርጎ ለቀጣይ ዘመን አስፈላጊው ነገር መደረግ አለበት። ለቢሮ ቋሚ ዕቃ መግዣ 30 ሺህ የተያዘው 5838 ከ30 ነው ወጪ የተደረገው። 19.46 ከመቶ ክንውን አለ። 80.54 በመቶ ያነሰ ክንውን ታይቶበታል ማለት ነው። በአጠቃላይ በእቅድ 1,359,000 ሲሆን እቅድ የተያዘው የተከናወነው 1,278,717 ተከናውኗል ማለት ነው። ይህም ከአፈጻጸም አንጻር ትኩረት የሚሹ ነገሮች እንዳሉ ሆነው ቅድም የገለጽኳቸው፣ ሌሎቹ ግን አፈጻጸማቸው ጥሩ እንደሆነ ያው የውጭ ቅነሳ ላይ ጥረት እንደተደረገ አፈጻጸሙም ክትትልና ቁጥጥር እንዳለበት ያመለክታል እንደ ኦዲት። ሌላው ሶስተኛው ሰንጠረዥ የአስተዳደር ወጪዎችን በተመለከተ ነው። ይህም የአስተዳደር ሰራተኞች ደሞዝ ነው። የጥገና እድሳትና ለኮንትራት ስራ፣ ለውሃ፣ ለመብራት፣ ለስልክ፣ ለቢሮ መገልገያ፣ ላቂ የጽህፈት መሳሪያ መግዣ፣ ለጥበቃ ዩኒፎርምና ለጽዳት መጠባበቂያ፣ ለልዩ ጥቅማጥቅ፣ ለስራ ማስኬጃ የሚል ነው። ለአስተዳደር ሰራተኞች ደሞዝ 120,000 ነበር የተያዘው። 102,922 ጥቅም ላይ ይውላል። 85.76% ተከናውኗል ማለት ነው። 14.24 ያነሰ ነው ማለት ነው ከተያዘው እቅድ። ይሄ እንግዲህ ምክንያቱ ምንድን ነው የሚለውን ይሄንን እኛም ገፍተን ያለንበት ስለሆነ ማጣራት ነበረብን እንደ ኦዲት። ምክንያቱ ከፍ ሲል ለምን ከፍ አለ፣ ምን ተሰርቶ ስለተሰራ ነው ከፍ ያለው፣ ሲያንስ ደግሞ ያነሰበት ምክንያት ምንድን ነው የሚለውን ነገር ገፍቶ ያለመሄድ ጉዳይ ከጊዜ መጣበብ ጋር በተያያዘ ኮሚቴው ጠንክሮ ባለመሄዱ ይሄ ክፍተት ታይቷል። በእኛ በኩል የዛም ይሄንን ሊገልጽ የሚችለውን ነገር ማብራሪያ ለመስጠት እንቸገራለን ማለት ነው። ለጥገና ለእድሳትና ኮንትራት ስራ 24,350 ነው የተያዘው። 5,540 ከ20 ተፈጽሟል። 22.75 ድርሻ አለው። 77.25 ልዩነት በማነስ ያሳያል። ይሄም ማለት እንግዲህ ምናልባት እዚህ ጋር አንዳንድ ጊዜ እቅድ ስንይዝ አምቢሽየስ ሆነን አስፍተን ተንጠራርተን የምንይዘው ነገር አለ፣ ሊገጥመን ይችላል ብለን የምናስበው። ወደ ውስጥ ደግሞ ወደ ስራው ስንገባ አንዳንዴ ስራው ገድቦ የሚይዘን እና አፈጻጸሙን በዛኑ ያህል አንሶ ወጪውም ያነሰበት ሁኔታ ሊታይ ይችላል። እሱንም እንግዲህ የሚመለከታቸው አካላት ትኩረት አድርገው በትክክል በተለይ ሊቀራረብ የሚችል የወጪ እቅድ ሊይዙ እንደሚገባ አበክረን ልናገር እንፈልጋለን። ለውሃ፣ ለመብራት፣ ለስልክና ለፖስታ 38,150 ነው የተያዘው። ወጪ የሆነው 41,220 ከ16 ነው። 108.5% ነው ጥቅም ላይ ያዋለው። 8.05% በመብለጥ ይታያል። ይሄ እንግዲህ ያለፈው ዓመት እንግዲህ ብዙዎቹን ነገሮች ስናነጻጽር አፈጻጸማችንን ከተከናወኑ ክንውኖች ጋር ነው እያገናኘንም የምንገመግመው እና በዛ አግባብ የዚህ የውሃ መብራት ስልክና ፖስታ በርካታ ስራዎች የተሰሩበት ዘመን ስለሆነ 8.5% ይህን ያህል የተጋነነ ወጪ ነው በመብለጥ ወጣ ተብሎ ተጋኖ ሊነገር የሚችል እንዳልሆነ ለመግለጽ እንወዳለን። ለቢሮ መገልገያ ላቂ የጽህፈት መሳሪያ መግዣ 48,000 ነው የተያዘው። 8,495 ከ99 ወጪ ሆኗል። 17.7% ድርሻ አለ። 3% ያህል አልተጠቀምንም። ይሄም እንግዲህ እቅድ ላይ ስናቅድ የትኞቹ ቦታዎች ላይ ነው የቢሮ መገልገያ የሚያስፈልገው፣ ያሉን ነገሮች አብቃክተን መጠቀም አለብን የለብንም፣ መዳሰስ ይፈልጋል። የራሳችን ውስጣዊ ሀብት በአግባቡ ከመጠቀም አንጻር ማለት ነው። እዚህም ላይ ከቅዱ ጋር ይቃኝ የሚገባ ነገር እንዳለ ያሳየናል። ለጥበቃ ዩኒፎርምና ለጽዳት መጠባበቂያ 8,000 ተይዞ 8,814 ከ90 ተጠቅሟል። 110% ላይ ያሳያል። 10.19% በመብለጥ ያሳያል። ይህም ካለፈው ዓመት በተለየ በዚህ የበጀት ዘመን በርካታ ስራዎች፣ እንቅስቃሴዎች የነበሩበት በርካታ አገልግሎቶች የተሰጡበት በመሆኑ ይህንንም እንደ በጎ ጎን ነው የምንወስደው። ምክንያቱም እዚህ እንቅስቃሴ ካለ የጽዳት ሁኔታውም የዛኑ ያህል በርካታ ነገሮች የሚጠይቅ ስለሆነ ወጪው ገኖ ሊታይ ይችላል። ያን ያህል ግን ገነነ የምንልበት አይደለም፣ ለተባለለት ዓላማ የዋለ ስለሆነ። ለልዩ ልዩ ጥቅማጥቅም ተብሎ የተያዘው 36,000 ነው።
የወጣው 61063 ከ75 ነው። ይሄ 169 ከ62 ያሳያል። 69.62% በመብለጥ ወጪ መሆኑን ያሳያል። ይሄም እንደዚሁ የተሰናበቱ የዚሁ ማህበር አባላት ጥቅማ ጥቅሞች ተከፍሏቸዋል ማስረጃውን ስለያየው። ስለዚህ ያ ቀደም ሲል ታስቦ የነበረው ነገር በዛ አግባብ የበለጠ ከታይዞ ከነበረው ቅድ የበለጠ ወጪ ሆኖ ሊታይ ይችላል ማለት ነው። ለስራ ማስኬጃ 21600 ነው የተያዘው። 7286 ከ89 ነው። 33.74% ድርሻ አለው። 66.26% ጥቅም ላይ አልዋለም። ይሄም የቁጥጥርና የክትትል ስርዓቱ ጠንካራነት የሚያመላክት ነው። በበጀት ዘመኑ ማህበሩ አሰባስባለው ሁሉ በቅድ ካስቀመጠው ስራዎች ውስጥ በቅደም ተከተል ከላይ በተመለከቱት ሰንጠረዥ ላይ የተመለከቱትን ስራዎች ማህበሩ ያከናወነ ሲሆን በገቢ አሰባሰብ ረገድ ካለፈው ዓመት ተመሳሳዩት ጋር ሲነጻጸር የዘንድሮ በብር 131,591.51 ወይም በ9.31% በብልጫ ገቢው ማደጉን ያሳያል። ከገቢ ዝርዝሮች ውስጥ በዚህ ዘመን ካለፈው ዘመን የተሻለ ገቢ የተመዘገባቸው የገቢ አርዕስቶች መካከል ከበጎ ፈቃደኞች፣ ከቄደና ቀን እንዲል ጥምቀት፣ ከህጋዊና ሰላማዊ የጽዋ ማህበራት ዋነኞቹ ናቸው። በውጭ ረገድ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በብር 131,324.96 በብልጫ ወጪ መመዝገቡን መረዳት ይቻላል። የገቢና ወጪ አፈጻጸም ገቢው የማደጉን ያህል ወጪው እድገት ማሳየቱን ከመረጃው ለመረዳት ይቻላል። እንግዲህ ሁል ጊዜ የማህበራችን አገልግሎት እየሰፋ በሄደ ቁጥር ገቢያችን በሰፋ ቁጥር ገቢ ያገኘን ባልን ቁጥር አገልግሎታችን እየሰፋ ተጠቃሚውም እየሰፋ የሚሄድ በመሆኑ ወጪያችን ሚዛን ያህል እየሰፋ ነው የሚሄደው። አድማሱ እየሰፋ ስለሚሄድ ወጪው የጎለበተ ይሄዳል ማለት ነው። ካለፈው ዓመት ተመሳሳይ ጋር ሲነጻጸር በ143,542.08 በብልጫ ወጪ መሆኑን መረጃው ያመለክታል። ካለፈው ዓመት በተለየ መልኩ በዚህ ዓመት በርካታ አገልግሎቶች ያልተለመዱ መርሃ ግብሮችም የተካሄዱበት በመሆኑ ወጪው ከፍ ቢል ይህን ያህል ተጋነነ ተብሎ የሚባል እንዳልሆነ መግለጽ እፈልጋለሁ። ይህ የማህበር አፈጻጸም በየጊዜው ለውጥ ማምጣቱን ቢያመላክትም አሁንም ባልተሰራባቸው የገቢያ አርዕስቶች ላይ የበለጠ ተግቶ መስራት እንደሚያስፈልግ መገንዘብ ያስፈልጋል። ማጠቃለያ፣ የገቢ ወጪውን ሂሳብ ለማጣራት እንደተሞከረው የታየ ግድፈት ባይኖርም በተሻለ ሊያሰሩ የሚችሉ አሰራሮችን መከተልና መሄድ ትኩረት ሊሰጠው የሚገባ ጉዳይ ሲሆን ማህበሩ የገቢ ወጪ ሂሳቡን በአግባቡ መዝግቦ በመያዝና ግልጽነት በተሞላበት ሁኔታ ለመስራት የተሄደው ጥረት ለወደፊትም ጎልብቶ መቀጠል ይኖርበታል እንላለን። የቀረበው የሂሳብ ገቢ ወጪ ሰነዶችን አይተናል። የነበሩት ገቢ ወጪ ሂሳብ ሰነዶች ምንም አይነት ዝንፈት የታየባቸው አይደሉም። እንግዲህ ይሄ ተጠንክሮ መሄድ አለበት። እግዚአብሔር ይስጥልን። አዎ፣ እስቲ በደንብ አጨብጭቡና አመስግኑ። እግዚአብሔር ይስጥልን። ይሄ እንግዲህ የሙያ አቀራረብ ስለሆነ ለብዙዎቻችን ሊከብድ ይችላል። ግን ባለሙያ ደግሞ በበጎ ፈቃደኝነት ይህንን በመስራታቸው አቀራረቡ ራሱ ዝግጅቱ እጅግ ደስ የሚል ነው። ቅድም እሳቸውም ጠቅሰውታል። ኮሚቴው መገናኘት ቢችል ቢያንስ በሶስት ወር አንድ ጊዜ መገናኘት ብትችሉ መወያየት ብትችሉ እንደዚህ አይነት ነገሮችን የቱ ተጠቅማችሁበታል፣ የቱ አልተጠቀማችሁበትም፣ ምን እየተሰራ ነው የሚለውን እንደው ሩቅ ሳይሄድ በዛው የሶስት ወሩ ማሳሰቢያ ቢሰጥ የበለጠ ትጋት ጥሩ ስራ ሊሰራበት ስለሚችል ምናልባት እዚህ ላይ እንዲያው ብታስቡበት ኮሚቴዎች፣ እንዲያው እርሶም እነሱን ቀረብ አድርገው ቢያነጋግሯቸው መልካም ነው እላለሁ። በተረፈ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። ከዚህ በመቀጠል የገቢ አሰባሳቢ ኮሚቴ ሪፖርት። ከሐምሌ 1 እስከ 2010 በእርዳታ አሰባሳቢ ኮሚቴ የተገኘ ስራዎች ከሐምሌ 1 እስከ 32 ጸሎት በሐምሌ 7 ቀን ለቅድስት ሥላሴ ዓመታዊ ክብር በዓል ምክንያት በማድረግ ለንዳያን ግብዣ ከምእመናን በቀን ማሰባሰብ ገቢ ሆኗል። ከነሐሴ 1
እስከ ቀን 7 ቀን ድረስ በተደረገው የምህላ ጸሎት ለሃይማኖት ዕውቀት ማስፋፊያ ማህበር ማጠናከሪያ በቀን በቁና ተሰብስቦ ገቢ ተደርጓል። በቋግሜ 1 እስከ 5 ቀን በተደረገው የምህላ ጸሎት ለማህበሩ ለሚረዳ ተማሪዎች ለቦርሳ ለደብተር መግዣ የሚሆን ከመመናን በቁና ማሰባሰብ ገቢ ተደርጓል። አራተኛ ከታህሳስ 7 ቀን ለጎሃ ጽዮን ቅድስት ማርያም ቤተክርስቲያን በቀን መግቢያ ፎርም መመና አሟልቷል። 5 ከጥር 3 እስከ 2011 ዓ.ም ምረት ለምዕራብ ጎጃም አቡነ ገብረ መንፈስ ቅዱስ ቤተክርስቲያን በቃል መግቢያ ፎርም ተመዝግቧል። 6 ከየካቲት 12 ቀን ለአባይ ዘርዓ ብሩክ ወርቅማ ጊዮርጊስ ቤተክርስቲያን በቃል መግቢያ ፎርም አስሞልተናል። 7 መጋቢት 29 ቀን ለመሃል አምባ ቅዱስ ጊዮርጊስ ቤተክርስቲያን በቃል መግቢያ ፎርም አስሞልተናል። 8 ግንቦት 12 ቀን ለቦሌ አራብሳ ቅድስት ቤተክርስቲያን በፎርም አስመዝግበናል። 9 ከሰኔ 11 እስከ ሰኔ 17 ቀን በተደረገው የምህላ ጸሎት ለአፋር ቅዱስ ኪዳነ ምሕረት በቁና ተሰብስቧል። 10 ለናሁን ቴሌቪዥን ለወርሃዊ ክፍያ ለመደገፍ ለከምመናል 2 ጊዜ ተሰብስቧል። እሺ፣ የእናንተ ሪፖርት ምክርም ባለሙያም ያስፈልገዋል። ምክንያቱም አልተሰራም። ያልተሰራበት ምክንያት የአመት ሪፖርት ነው። ከሐምሌ 1 ጀምሮ እስከ ሰኔ 30 ድረስ ለስንት ቤተ ክርስቲያን እንደተሰበሰበ ለነዳያን ግብዣ ምን ያህል ገንዘብ እንደተሰበሰበ ለስንት ቤተ ክርስቲያን ለስንት ገዳማት እንደተሰበሰበ በጉባኤም ላይ በቃል ማስገቢያ ፎርም ሁሎቹም አሉ። ሰነዱ በሰነድ አለ፣ ገንዘቡ በገንዘብ አለ። ሁሉም አሰራሩ ግን እንደዛ አይደለም ለማለት ፈልጌ ነው። ብቻ አስባችሁ ስላቀረባችሁ አመስግኑልኝ። እንደገና ግን ሪፖርቱን ትሰራላችሁ። አመሰግናለሁ። ከዚህ ቀጥሎ ትምህርትና ስልጠና ነው ሪፖርት የሚያቀርበው። በሃይማኖት ዕውቀት ማስፋፊያ ማህበር የትምህርትና ስልጠና ኮሚቴ የአንድ አመቱ ሪፖርት። በሃይማኖት ዕውቀት ማስፋፊያ ማህበር እንደሚታወቀው ለሰራተኞችና ለካህናት አገልጋዮች በየጊዜው አጫጭር ስልጠናዎች ይሰጣሉ። ከዛ ውስጥ በአንደኛ ሩብ ዓመት ስለ መልካም አስተዳደር ከቅድስት ስላሴ መንፈሳዊ ኮሌጅ መምህራን ለሰራተኛው አጠቃላይ ተሰጥቷል። በሁለተኛው ሩብ ዓመት ላይ በመንፈሳዊ አገልግሎት በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ተሰጥቷል። እንደዚሁም በዚሁ ሩብ ዓመት ላይ ስለ ስርዓተ ቤተ ክርስቲያንና ስለ ስርዓተ ቤተ ክርስቲያን ለካህናት አገልጋዮች እንደዚሁም ስለ መልካም አስተዳደር በመምህር ገብረ ኪዳን ለሰራተኞች በሙሉ ተሰጥቷል። በአራተኛው እና በሶስተኛው እና በአራተኛው ሩብ ዓመት ግን ስልጠናው አልተሰጠም። በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ እና በቅድስት ስላሴ መንፈሳዊ ኮሌጅ የሚማሩ ማህበሩ እየከፈለ የሚያስተምራቸው ደቀ መዛሙርት በየጊዜው እዚህ እየመጡ ያገለግላሉ። በዚህ ዓመት 8 ደቀ መዛሙርት ተመርቀዋል ማለት ነው። ስለዚህ አራተኛውና ሶስተኛው ሩብ ዓመት ላይ ሶስተኛውና አራተኛው ሩብ ዓመት ላይ ኮሚቴው ያቀረበው ስልጠና ነበረ። ለካህናት አገልጋይና ለመምህራነ ወንጌል፣ ለወጣት ሰንበት ትምህርት ቤት፣ ለህፃናት ሰንበት ትምህርት ቤት፣ ለሰራተኞች በሙሉና እንደዚሁም ለጉባኤው አባላት ለጽህፈት ቤቱ በደብዳቤ ቀርቧል። እስካሁን መልስ ስላልተሰጠው ስልጠናው አልተካሄደም። ለሰንበት ትምህርት ቤትና ለህፃናቱ ግን እየተሰጠ ይገኛል። ስለዚህ በኪነ ጥበቡ ዘርፍም እንደዚሁ ስልጠናው በሁለተኛው ሩብ ዓመት አካባቢ ላይ ተሰጥቷል። በዚህ ዓመት ውስጥ ስለ ስልጠና የቀረበው አጠቃላይ እስካሁን የተካሄዱትን ስንመለከት የስልጠናና የትምህርትና ስልጠና ኮሚቴ አጠቃላይ በዚህ ጠንክሮ የሚሰራበት መንገድ ስላልተመቻቸ የተጠበቀውን ውጤት ማምጣት አልተቻለም።
ችግሩ አንዱ ችግሩ መልሱ በጊዜ ባለመሰጠቱ ነው የቀረበው ጽሑፍ ማለት ነው። ሁለተኛው ደግሞ ኮሚቴው በጊዜው በወቅቱ ባለመገናኘቱ ነው። በሶስተኛ ደረጃ የሚሰጡ ስልጠናዎች ማለት ነው ወቅቱን ጠብቀው በጽሑፍ የካል መቅረባቸው ቅድ ከስለሌላቸው በዚህ ምክንያት በጊዜያዊነት የሚቀርቡ ከመሆናቸው አኳያ ጥናት የሚጠይቅ ጉዳይ በመሆኑ ወደፊት እንንቀጥልበታለን የሚል ሐሳብ አለን። በ2012 ቀጣዩ አመት ማለት ነው ከዚሁ አንደኛው ሩብ አመት በኪነ ጥበብ ዘርፍና በመጽሐፍ ቅዱስ ጥናት ተጀምሯል። በተለይም በመጽሐፍ ቅዱስ ጥናት በመጋቤ ሐዲስ መምህር ዳንኤል አለባቸው የተጀመረው የመጽሐፍ ቅዱስ ጥናት በጣም ወሳኝና አስፈላጊ የተለየም ስለሆነ ሁላችንም የምንሳተፍበት ቢሆን ሌሎችም ስልጠናዎች እንደዚሁ በጽሑፍ እየቀረቡ እቅዳቸው እንዲስተካከል ለማድረግ ኮሚቴው ጥረት ለማድረግ እቅድ ላይ ይገኛል። ሌላው የደቀ መዛሙርት የመምህራን የምናስተምራቸው ማህበራችን የሚያስተምራቸው መምህራን ክትትል ቢደረግበት ይህንን ምናልባት ጽሕፈት ቤቱ ወደፊት ቢያስብበት እነማን ናቸው የሚማሩት ተምረውስ እንዴት ነው የሚያገለግሉት እዚህ መጥተው ማህበሩን በሚገባ አላገለገሉም እስካሁን ባለው ማለት ነው በዚህ አመት ያንን ምክንያት ተጠንቶ ወደፊት ከዚህ በኋላ ላለው 2012 ጥናቱ ተዘጋጅቶ የሚያገለግሉበት መንገድ በሰነ ስርዓት ቢዘጋጅና ያስተማራቸውን ህዝብ ቢያመሰግኑ ቢያገለግሉ መልካም ነው እንላለን። እኛም ቀጣዩ አመት የሰላም የፍቅር እንዲሆን እየተመኘን ጠንክረን ለመስራት ቃል እንገባለን። አመሰግናለሁ። በግማሽ ያልፋል ግማሹ ግን ይቀርዋል ግን አጨብጭቡ ይሆንም። አዎ ሪፖርቱ የጎደለው ሁለት ነገር ይጎለዋል እና ይሄን ማሟላት የግድ ነው። አንደኛ ለሰራተኞቹም ሆነ ለበጎ ፈቃደኞች ስልጠናው ሲሰጥ ወጪ አለው። ያ ወጪ በነጻ ተደርጎ ሊሆን ይችላል ግን በእለቱ ሂሳቡ ተሰርቶ ገንዘቡ ባይወጣም ሪፖርቱ ግን መቀመጥ አለበት። አሁን ቀድሜ ያልካቸው በየስንት ጊዜ ስልጠና ተሰጥቷል እዚህ ቤት ውስጥ ለአምስት ቀን ለአስር ቀን እነዛ በበጎ ፈቃደኞች ተሸፍኖ ይሆናል ወጪው ላይወጣ ይችላል ግን ስንት ብር ቢወጣ ነሮ ማህበሩ ስንት ያወጣ ነበር። ስለዚህ ይሄንን በበጎ ፈቃደኝነት ተሸፍኗል። ለሰልጣኝ ይከፈላል ለአበላለ የተለያዩ የሻይ ውሃ የመሳሰሉ ነገሮች አሉና ያ ነገር በገንዘብ ቢተመን ወጪው ይሄን ያህል ማህበሩ አድኗል ተብሎ መቀመጥ አለበት። ቀደም አቶ ባህሉ ሲናገሩ ሰምታችሁ ከሆነ ይሄን ነገር አልሰራችሁበትም ነው ያሉት ግን ከዛ በላይ ተሰርቷል። ሪፖርት ይገለዋል ሪፖርት ያነሳዋል ማለት ነው። ራሱ ይሄ የተያዘው በጀት አይበቃውም ለትምህርትና ስልጠና ቢሆን ኖሮ ቢሰራ ማለት ነው። ሌላው ሁለተኛው ደግሞ ሰራተኞችን እያስተማረ ነው ያለው ማህበሩ የሥራ ፈቃድ ሰጥቶ እያስተማረ ነው ያለው። እነዛ ሪፖርት ላይ አልገቡ ከውጭ ከፍለን ያስተማራናቸው 8 ተመረቋል ሰራተኛው ብርሃኑ አልተመረቀ የሥራ ጊዜውን እኮ እዚህ ቢሰራ ጠዋት 1 ሰዓት ተኩል ነው ከዚህ የሚወጣው የሚገባው 7 ሰዓት ነው። ስለዚህ ያንን ከጠዋት ጀምሮ እስከ 7 ሰዓት ያለውን ማህበሩ በፈቃድ ነው ያስተማረው ማለት ነው። ይሄ ትልቅ ሪፖርት ነው። 3 ናቸው 4 ሰራተኛ ከዚህ ይማራል። መንፈሳዊ ኮሌጅም ይሁን መስከም ህዙናን ይሁን እነዚህ የሚማሩት በፈቃድ ነው።
በፈቃድ የሚማሩ ሰዎች ማህበሩ መስዋዕት ከፍሏል ማለት ነው። እነሱ እንዲማሩ ስራቸውን አስተጓጉለው እንዲማሩ አድርጓቸዋል ማለት ነው። ይሄ በሪፖርት አልቀረበ። ሌላው በዚህ በመድረክ ላይ ጠዋት ይካሄዳል፣ ማታ ይካሄዳል፣ ልዩ ጉባኤዎች አሉ። እነኚህ በሪፖርት ተሰርተው አልቀረቡ ማለት ነው። በአመት ውስጥ ስንት ጉባኤ ተካሂዷል? ስንት ጊዜ ትምህርት ተሰጥቷል? እና ለዚህ ነው ግማሽ ነው ያልኩት። ስለዚህ እቅድ አለው። በእቅዱ መሰረት ደግሞ አልቀረበም። በእቅዱ መሰረት አልቀረበም እና ምናልባት ችግራችሁም አልተጠቀሰም። ለምሳሌ የመጀመሪያው ስብከተ ወንጌል መምሪያው የነበረው መምህር ገብረ ኪዳን ነው። በመሀል ላይ ሄዷል። በመሀል ላይ ደግሞ መምህር ዳንኤል መጥቷል። የኃላፊዎች መቀያየርም አንዱን አዲስ ያደርገዋል፣ ስራውን ያጓትተዋል። እንደዚህ ተብሎ አልተቀመጠም። ሌሎች ደግሞ ኮሚቴው ራሱ በየሩብ ዓመቱ ተገናኝቶ ስራውን አልገመገመም፣ አላየም። ሁለት ነገሮች ናቸው፣ ትምህርት፣ ስልጠና። በቤተ ክህነትም እኮ ጠቅላይ ቤተ ክህነትም ሀገረ ስብከትም ትምህርት መምሪያ አለ እኮ እና የትምህርት ስብከተ ወንጌል ኃላፊ ነው እንጂ መምሪያው ትምህርት መምሪያ ነው። ስለዚህ አሁን በደንብ ሰርታችሁ እንደገና በደንብ አድርጋችሁ በጠዋቱ መርሃ ግብር ይህን ያህል ተካሂዷል፣ በማታው ይህን ያህል ከዳል ከያዝናቸው አሁን ትክክለኛውን ሪፖርት እስካሁን የሰማኋቸው በአንደኝነት አቶ ባህሉ ናቸው። በፐርሰንት ነው ያስቀመጡት፣ በሰንጠረዥ ነው ያስቀመጡት። ከየት ተነስተ የት እንደደረሰ ነው ያስቀመጡት። በሁለተኛ ደረጃ ስብከተ ወንጌል ነው፣ ድጋፍ ሰጪ ኮሚቴ ከእናንተ እንኳን የተሻለ ሪፖርት አቅርቧል። ስብከተ ወንጌል ኮሚቴ፣ ድጋፍ ሰጪ ኮሚቴ ከእናንተ የተሻለ እንኳን። ስለዚህ አንደኛ፣ ሁለተኛ፣ ሶስተኛ እንደዚህ ብለው በእቅድ የተቀመጡ ነገሮች አሉ። ምናልባት እንግዲህ መምህር ዳንኤልም የለመደ ይመስለኛል፣ ሙሽርነቱን የጨረሰ ይመስለኛል። ከዚህ ወዲያ ተሰብሰቡና እንደገና በደንብ አድርጋችሁ ከመነሻው እስከ መድረሻው ስሩት። ይህን ስላቀረባችሁ እናመሰግናለን፣ መማሪያም ስለሆነ። ከዚህ በመቀጠል የምንሄደው እቅድና በጀት ነው። ወደ እቅድና በጀት ካጋጠሙን የስራ ክፍተቶች በመነሳት በ2011 ዓ ም የተሻለ የስራ ሂደት ለመፍጠር የተለያዩ እቅዶችን በማውጣት ስራዎችን ለመስራት ተሞክሯል። ከዚህም ውስጥ የ2011 እቅድ በማዘጋጀት እንዲሁም የእቅዱን አፈጻጸም በተጠናከረ መልኩ ለመከታተል ጥረት ማድረግ፣ የኮሚቴዎች ስራ አፈጻጸም ለመከታተል ለሁሉም ወጥና ቀላል የሆነ ሰነድ በማዘጋጀት ኮሚቴዎችን መከታተል፣ ሌላው ደግሞ በ2012 አሁን ለሚመጣው ዓመት ሁሉም የኮሚቴ አባላት ጠንካራ እቅድ እና የስራ አፈጻጸም እንዲያዘጋጁ እንዲኖራቸው ማስቻል ነው። እንግዲህ ከታቀዱት እቅዶች የመከታተያ ቅጽ ፎርም ለማዘጋጀት ጥረት አድርገን ነበረ። ነገር ግን ከሁሉም ኮሚቴዎች ጋር መገናኘት ባለመቻላችን ያ ፎርሙም ኮሚቴዎች ጋር ሊደርስ አልቻለም። በዛ ምክንያት ብዙ ስራ አልተሰራም ብለን እናምናለን። ምናልባት አሁን የምንገናኝበትን ፕሮግራም ወይ በየሶስት ወሩ የምንገናኝበት ፕሮግራም ቢኖር እቅዱም
ያንዳንዱ ኮሚቴ የሰራውን እቅድ ለማወቅ እንችላለን። በቅዳቸው መሰረት መተግበር እንዲችሉም የኛን አስተያየት መስጠት እንችላለን። ለምን ሁሉም ኮሚቴ የሚሰራውን እቅድ መውጣቱ ብቻ ሳይሆን እቅዱንም መከታተልና በእቅድ እንድንመራ የተሻለ የተጠናከረ ስራ እንዲኖር እቅድ መከታተል የምንችልበት ፕሮግራም ቢኖረን ጥሩ ነው ብዬ አስባለሁኝ። እንግዲህ አሁን ያጋጠመን በቅድና በጀት ኮሚቴ ያጋጠሙ ችግሮች በተለይ አንደኛም ያው የአባላትም የመሰባሰብ ችግር አለ። ከዚህም በተጨማሪ ከኮሚቴዎች ጋር ተገናኝቶ አለመስራትና የእቅድ አፈጻጸም ለመከታተል አለመቻል ለኮሚቴው ስራ ክንውን ትልቅ ችግር ሆኖብናል። ማጠቃለያ፣ በእቅድና በጀት ኮሚቴዎች በሁለቱ የስራ አመታት ጊዜያት በቅንጅት የማነስ እንዲሁም በተለያዩ ምክንያቶች የተጓደሉ የስራ ክንውኖች ቢኖሩትም ትልቅ ችግር የሆነበት ከሁሉም ኮሚቴዎች ጋር ተገናኝቶ የስራ አፈጻጸም ለመከታተል እና ለመገናኘት አለመቻል ለኮሚቴው ትልቁ የስራ እንከን ሆኖበታል። እንዲሁም ያጋጠሙን ችግሮች ለመፍታት የኮሚቴው አባላት የሚችሉትን ሁሉ በእግዚአብሔር ፍቃድና በድንግል ማርያም ቸርነት አማላጅነት ከላይ ለማድረስ አቅደዋል። አመሰግናለሁ። ጥሩ ነው። እንግዲህ ችግሩን ጠቅሰሃል። ችግሩ ባለፈው ስንገበግብ ፎርም ተዘጋጅቶ ያ ፎርም ለሁሉም ኮሚቴዎች ተሰጥቶ በዛ ላይ ሞልተው ለእናንተ እንዲሰጧችሁ ተስማምተን ነበርና እናንተ እንግዲህ አልተገናኛችሁም ወይ አልተወያያችሁም። በዚህ ምክንያት ሪፖርቱ ሳይቀርብ ላችሁ ቀርቷል ማለት ነው። በእቅዳችሁ መሰረት አልሄዳችሁም ማለት ነው። እና እቅድ ስላስቀመጣችሁ በዛ እቅድ መሰረት ስላልሄዳችሁ ነው። እንግዲህ ወደፊት ደግሞ ከዚህ በኋላ እናንተ በየቀኑም መገናኘት ይችላል። በየሶስት ወሩም ብቻ ሳይሆን በየወሩም ተደዋውሎ መገናኘት ይቻላል። ሁሉንም ግዴታ ስብሰባ አያስፈልገውም። እያንዳንዱ ኮሚቴ የራሱን አባል ጠልቶ ቢወያይ ቢነጋገር መፍትሄ ያለው ማለት ነው። በተለይም ደግሞ ይሄ ቅጹ አስፈላጊ ነው። እሱን አሁንም ቢሆን ካላወጣችሁ በምንም ልትከታተሉበት የምትችሉት ነገር የለም። በምንም ሞልተው ሊሰጧችሁ የሚችልበት ነገር የለምና እሱን ብታስቡበት መልካም ነው። ተገኝተህ ይህንን አጠር ያለ ሪፖርት ስላቀረብክልን እናመሰግናለን። እስቲ አመስግኑ። እንግዲህ ከዚህ በመቀጠል ደግሞ ወደ ቤት ለቤት ድጋፍና እንክብካቤ ነው። ወደ እሸቴ። በቤዛ ብዙሀን ምግባረ ሰናይ የበጎ አድራጎት ማህበር ጽህፈት ቤት ለቤት ተንከባካቢዎች ኮሚቴ የሚሰሯቸው ስራዎች በተመለከተ ማህበሩ ከሚሰራቸው በርካታ ስራዎች አንዱ አረጋውያንና አልጋ ላይ የዋሉት መርዳት ይሆናል። ተረጂዎች ወደ ተረጂነት እንዲረዱ በሚደረግበት ጊዜ የሚሰሯቸው ስራዎች ከወረዳ አረጋውያንን ማህበር አንድ ሰው፣ ከወረዳው ሰራተኛ ማህበር ጽህፈት ቤት አንድ ሰው፣ ከማህበሩ ሁለት ሰው፣ ከቤት ለቤት ኮሚቴ አንድ ሰው በመሆን እንዲጠኑ ተደርጎ ማህበሩ እንዲረዳቸው ያደርጋል። ኮሚቴው የሚሰራቸው ስራዎች እንደሚከተሉት ይሆናል። አንድ የወር ቀለባቸውን በየወሩ እንዲያገኙ ያደርጋል። ሁለት ወር በገባ በ15ኛው ቀን ስኳር፣ በሶ፣ ሳሙና የመሳሰሉትን በመያዝ እንዲጎበኙ ያደርጋል። ሶስት ከጉባኤው አባላት እና ከማህበሩ ድግስ ባለ ጊዜ ምሳ በመያዝ እንዲጎበኙ ያደርጋል። አራት ከተረጂዎች ውስጥ ልብስ የሚያጥብላቸው የሌላቸውን ሰው እንዲታጠብላቸው ያደርጋል። አምስት ከተረጂዎቹ መካከል በሞት ሲለይና ወደ ሌላ ማዕከል ሲገቡ
በመትካቸው ከተጠባባቂ እንዲተኩ ያደርጋል። 6 በተረጆች መካከል በሞት ሲለዩ ለቀብር ማስፈጸሚያ የሚሆን ገንዘብ በመስጠት የሚመቸው ኮሚቴ አባል ቀብሩ ላይ በመገኘት እንዲቀብር ያደርጋል። 7 በሁለት ወር አንዴ ስብሰባ በማድረግ ያሉትን ችግሮችና መፍትሄያቸውን በመወያየት ስራውን እንዲሰራ ያደርጋል። ከሰላምታ ጋር አመሰግናለሁ። የአገልግሎቱን ስራ ብቻ ነው ያቀረባችሁት? ምን ያህል በሶ ሰጣችሁ? ምን ያህል ስኳር ሰጣችሁ? ምን ያህል ሳሙና ሰጣችሁ? ስንት ብር ሰጣችሁ? ስንት ሰዎች ናቸው? ምንም የለው እና እንዴት ይሻላል? ምን ያህል ሰው ነው የምረዱት? 46 ሰሙና። ሌላም ነገር ካለ አሁን ያመራረጣቸውና እንዴት እንደተመረጡ እንደሚገቡና እናንተ ምን እንደምታደርጉላቸው በወር 2 ጊዜ ሄዳችሁ ምን እንደምታደርጉ ነው የተጻፈው። ስለዚህ የምታደርጉት ነገር ግን ማህበሩ ያወጣው ነገር፣ ማህበሩ የሰጣቸው ነገር፣ እናንተ የደከማችሁበት ነገር የለውምና እንደገና ሪፖርቱ እንዲሰራ ጠይቃለሁ። አባጭብጨባ ተቀበሉልኝ። እሺ፣ ከዚህ በመቀጠል ደግሞ መንፈሳዊ ጉዞ ኮሚቴ የሃይማኖት ዕውቀት ማስፋፊያ ማህበር ከሐምሌ 1 እስከ ሰኔ 30 2011 ድረስ በአንድ ዓመት ውስጥ 6 ጉዞዎችን ያደረገ ሲሆን እነዚህም ህዳር 12 ቀን 2011 ለገጣፎ ቅዱስ ሚካኤል ቤተክርስቲያን 60 ሰው ተጉዟል። በጉዞም ብር 500 ብር ወደ ማህበሩ ገቢ ሆኗል። ሁለተኛ ህዳር 30 2011 ዓመተ ምህረት ወደ ቦሌ አራብሳ መጥምቁ ዮሐንስና ኡራኤል ቤተክርስቲያን 70 ሰው ተጉዞ ብር 375 ወደ ማህበሩ ገቢ ሆኗል። ታህሳስ 3 2011 ወደ ደብረ ብስራት አቡነ ዜና ማርቆስ 115 ሰው ተጉዞ የተገኘ ገቢ ብር 6580። የካቲት 23 2011 ወደ ደብረ ብርሃን ቅዱስ ጊዮርጊስ ቤተክርስቲያን 145 ሰው ተጉዟል። የተገኘው ገቢም 9625 ብር ነው። ግንቦት 24 2011 ወደ ቡልጋ ክርስቶስ ሰምራ 85 ሰው ተጉዞ የተገኘው ገቢ ብር 1990። ሰኔ 30 2011 ወደ ቃሊቲ መጥምቁ ዮሐንስ ጉዞ ተደርጎ 156 ሰው ተጉዟል። የተገኘውም ገቢ 250 ብር ነው። በአጠቃላይ በ6 ጉዞዎች ከወጪ ቀሪ ብር 19320 ብር ወደ ማህበሩ ገቢ ሆኗል። 2 ነገር ይጎለዋል። አንደኛው የተጓዘው ህዝብ እዛ ምንድን ነው የሰራው? ስንት ብር አስገባ? በሄደበት ቦታ ብዙ ገንዘብ ሰጥቷል? ብዙ ስራ ሰርቶ መጥቷል? ለምሳሌ ወደ ዜና ማርቆስ 140 ሰው ነው ተጓዝ ያርሽው አይደለ? እዛ የገባው ወደ 57000 ብር ነው ደረሰኝ ተልቆበት። ስለዚህ ደብረ ብርሃን ሄዶ ያስገባው ገንዘብ አለ ከ70000 ብር በላይ። እና እዛ የተጓዘው ህዝብ ይሄን ያህል ስራ ሰርቶ ተመልሷል። ወደ ዮሐንስ አሁን የትላንቱ ሰኔ 30 ብንሄድ ወደ 74000 ብር ገቢ አድርጓል እዛ። እና ሄዶ የሰራው ነገር አልተካተተም። እሱ መካተት አለበት። ምክንያቱም እዛ ሲሄድ ሪፖርት ይሰጣሉ፣ ደረሰኝ ይሰጣሉ። ያ ወደ ማህበሩ ገቢ ይሆናል። ሁለተኛው ደግሞ ያልተካተተበት በዚህ ጉዞ ላይ ስንት ዘማሪ፣ ስንት ሰባኪ፣ ስንት ኮሚቴ ተሳትፏል? ይሄ አገልግሎት የሰጠው ኮሚቴና ደግሞ አበል ተከፍሏቸው የሄዱ ሰባኪዎች አሉ፣ ዘማሪዎች አሉ። እነዚህ በአጠቃላይ የሰጡት አገልግሎት
እና የነበረው ቅሬታ ካለ ጥያቄ ካለ ያልተመቸ ነገር ካለ ደሞም ስንቱ ፐርሰንት ጥሩ ነበር ስንቱ ፐርሰንት ጥሩ አልነበረም በየትኛው ጉዞ ላይ ነው ያጋጠመው ይሄ የሚለው ነገር ነው ያልተካተተው እሱን በተካተቱ ጥሩ ሪፖርት ነው እና መሰግናለን በጀብጀባ ገለጡልኝ አሁን ሶስተኛ ሪፖርትስ ካቀረባችሁት ውስጥ ሶስተኛ ሪፖርት ስለሆነ ማለት ነው ሰንበት ትምህርት ቤት አመራር ኮሚቴ ከመጡ ሰንበት ትምህርት ቤት ሰገነት ኪዳን ሰንበት ትምህርት ቤት የ2011 የተሰሩ እቅዶች የመዝሙር ጥናት ተመለከተ በየሳምንቱ እሁድ የህመልናን ቀን ጨምሮ ዘወትር ጥናት ተሰጥቷል እንዲም ከታቀደው እቅድ የወረብ ጥናት ለማካሄድ ታቅዶ ነበር በተለያየ ምክንያት አልተሰራም የትምህርት በተመለከተ የትምህርት ክፍልን በተመለከተ የክርስቲያናዊ ስነ ምግባር የትምህርት ሃይማኖት እንዲሁም የግዕዝ ትምህርቶች በመሰጠት ትምህርት በመሰጠት ላይ ናቸው በሰንበት ትምህርት ቤት የጉዞ በየሶስት ወሩም የታቀዱ የጉዞ ፕሮግራሞች ነበሩ ከዛ ውስጥ ለአንድ ጊዜ ብቻ ለማካሄድ ተችሏል ያው በአገሪቱ ላይ ባለው የተለያየ ችግርና በተለያየ ችግር ምክንያት ሳይካሄዱ ቀርተዋል የዘጠኝ የንዑስ ኮሚቴዎችን በማቋቋም ክትትል የማድረግ ስራዎች የተሰሩ ናቸው እነዚህም የትምህርት የመዝሙር እና የተለያዩ የንዑስ ኮሚቴዎችን በማቋቋም ክትትል በማድረግ እየሰራ ይገኛል የድራማ የስልጠና በአጋጣሚ በፕሮግራም ከተያዙት ቀናት በስተቀር በሰንበት ትምህርት ቤትና በድራማ ኮሚቴ አባል በዋነኛነት የህፃናትን የማስጠናት ስራ እየሰራ ይገኛል ሰንበት ትምህርት ቤት አመራር ኮሚቴ ሪፖርቱ ግልጽ አይደለም ግልጽ ሆኖ መሰራት ያለበት ቅዳሜ እሁድ በወር 8 ሳምንቶች አሉ ስለዚህ በእነኚህ 8 ሳምንቶች ምን ምን ተሰጠ ነው ቀኖቹ ያስፈልጋሉ የአመቱ ሲደመሩ እንግዲህ በወር 8 ከሆነ በአመት 12 ወር ስታባዙት ቀኖቹ መቀመጥ አለባቸው ማለት ነው በነዚህ ቀኖች ውስጥ ደግሞ ስንት አባል ተጠቃሚ ሆነዋል ስንት አስጠኞችስ ተሳትፈዋል? በግብዣ ነው? በመደባ ነው? በምንድን ነው የተካሄደው? ስለዚህ አመራር ኮሚቴው እነኚህ ሳምንቶቹ ቀኖቹ ተቀምጠው በህፃናት ይሄን ያህል ህፃናት በወጣት ይሄን ያህል ብዛታቸው ወንድ ይሄን ያህል ሴት ይሄን ያህል በጾታ ለይቶ የሚቀመጥ እና ግልጥ ጥርት ያለ ሪፖርት ማህበሩ እቅድ ይዟል ማህበሩ ገንዘብ መድቧል በዚህ በሰንበት ትምህርት ቤት ላይ አሁን ወጪ ላይ የሚያሳየው ነገር የለም ግን ወጪ አልተጠቀማቸውም ወይ ዘማሪ አልተቀደሰ ሰባኪ አልተጋበዘም ወይ አስጠኛ አልመጣም ወይ ትራንስፖርት አልተከፈለም ወይ እንደገና ደግሞ በወር ውስጥ ከአራቱ ሳምንት አንዱ ሳምንት የሰንበት ትምህርት ቤት ነው። በዚህ በአንዱ ሳምንት ጉባኤው በአጠቃላይ የሚካሄደው የጉባኤው የሚካሄደው በሰንበት ትምህርት ቤት ነው። ስለዚህ ምንድን ነው የተደረገው? ሪፖርቱ ስላልተዘጋጀ እንደገና እንዲዘጋጅ ነው ቢሆንም አጨብጭቡልን።
እናመሰግናለን። እሺ ቀጥሎ እሺ የገጠር ቤተክርስቲያን በአንድ አመት ውስጥ ለማህበሩ ጽፈት ቤት ወይንም ለሃይማኖት ዕውቀት ማስፋፊያ ማህበር በነዋይ ቅድሳት በበጎ አድራጎት ገቢ ሆነና ወጪ ሆነ የነዋይ ቅድሳት ማቴሪያሎች በገንዘብ አንደኛ ለገጠር ቤተክርስቲያን ገዳማት ገቢ ሆኖ ነዋይ ቅድሳትን በተመለከተ 128120 ብር የሚገመት ንብረት ገቢ ሆኗል። ሁለተኛ ከማህበሩ ወጪ ሆኖ የተገዛ ነዋይ ቅድሳት ማለት አልባሳት 17200 ብር ጠቅላላ ገቢ ሆነ የነዋይ ቅድሳት በገንዘብ ሲተመን 273412 ይሆናል። ካባለፈው ከ2010 አመት የዞረ በገንዘብ ሲተመን 46979 ይሆናል። የወጪ ዝርዝር ለተለያዩ 380 አብያተ ክርስቲያናትና ገዳማት ወጪ ሆኖ የተሰጠና የቅድሳት ዝርዝር ጧፍ በቁጥር 37950 ሲሆን በገንዘብ 75900 እጣን በኪሎ 83.50 ወይንም 83 ከግማሽ በገንዘብ ሲተመን 10020 ብር ዘቢብ በኪሎ 62 በገንዘብ ሲተመን 6200 ሻማ በባኮ 96 ባኮ ሲሆን በገንዘብ ሲተመን 4800 ጃንጥላ በቁጥር 84 በገንዘብ ሲተመን 16800 እና 3 ሙሉ አልባሳት 6 ለ6 ቤተክርስቲያን የተሰጠ ሲሆን 17200 በዚህ አመት ውስጥ ወጪ ሆነ የነዋይ ቅድሳት በገንዘብ ጠቅላላ ድምር 130920 ይሆናል። ከወጪ ቀሪ ወደ ሐምሌ ወር ወይንም ወደ ቀጣዩ አመት የዞረ ነዋይ ቅድሳት በገንዘብ ሲተመን 27880 አራተኛ ሪፖርት ተብሎ ተመዝግቧል። እስቲ አመስግኑ። አራተኛ እስካሁን አራት ሪፖርቶች ተገኝተዋል ማለት ነው። የነዋይ ቅድሳቱ የተሰበሰበበት ገቢ የሆነበት ተጽፏል። ወጪ የሆነው ደግሞ ለ380 ወጪ መሆኑ ተጽፏል። ስለዚህ የዞረው ደግሞ ተጽፏል። የጎደለው ይሄ ሪፖርት ማጠቃለያ የለው። እሺ ድራማና ስነ ጽሁፍ ነው የሚቀጥለው። ድራማና ስነ ጽሁፍ የሃይማኖት ዕውቀት ማስፋፋ ማህበር የድራማና የስነ ጽሁፍ የቀረበ አንድ አመት ሪፖርት ነው። በ2011 ካቀድናቸው እቅዶች ከግማሽ በላይ ተፈጻሚ የሆኑ ሲሆን ቀሪዎቹ በቀጣይ ተሻሽለው ለ2012 እቅዶች ውስጥ የሚካተቱ ይሆናል። አሁን ባሳለፍነው አመት ጥሩ የሚባል መነቃቃትና የስራ ጊዜ እንደነበር ተመልክተናል። ከነዚህ ውስጥ በ2010 ከነበረው ስናወዳድር በድራማዎቹ የሚቀርበው በሁለት ወር አንድ ድራማ ነበር። በ2011 ግን ከቀረቡ ድራማዎች በስነ ጽሁፍ በጭውውት ካለፈው በቁጥርም በዝግጅትም የተሻለ ተሰርቷል። ከተሰሩት ውስጥም በወጣቶች የቀረበ ድራማ የቤተ መንግስቱ ባለስልጣን መስከረም 6/2011 ታይቷል። የጽናት መንፈሳዊ ጉዞ አንደኛ ወር ላይ መስከረም ውስጥ በ3ኛ ወር 1/2011 ላይ ቀርቧል። ያልጠፋው ማን ነው 8/7ኛ ወር 2011 ታይቷል። አላስተዋልኩትም በ17/6ኛ ወር 2011 ታይቷል። እኔ ኢትዮጵያዊ ነኝ ሰኔ 3/2011 ቀርቧል። በወንጌል አራፍርም ሰኔ 21/2011 ቀርቧል። እነዚህ ሲሆኑ ጥሩና አስተማሪ መሆናቸው በጉባኤ አስተያየት የተሰጠ ሲሆን መሻሻል ያለባቸውን ችግሮች ተቀብለን ተወያይተንበታል። የቀረቡ ስነ ጽሁፎች ክፋት፣ ምቀኝነት፣ ለሁሉም ጊዜ ያለው 33 ዓመት ቅኝት፣ የኢትዮጵያ ድምፅ፣ እኔ ኢትዮጵያዊ ነኝ። በርካታ በጉባኤ የቀረቡ ስነ ጽሁፎችም በፕሮግራሙ ላይ የተካተቱ ሆነዋል። በህፃናት የቀረቡ ጭውውት አስኮራንጦስና ፎሚያ ተነስቷል። እነዚህ በህፃናት ቀርበዋል። በእነዚህ በድራማና በስነ ጽሁፍ በኩል በቀረቡ ዝግጅቶች ሲሆን ከብዙዎቹ
ከብዙ ሰዎች አስተያየት የሰጡ ሲሆን ጥሩና አስተማሪ ሰዎችንም እያዝናና ቃለ ወንጌልን የሚያስተምር እንደሆነ በሰዎችን የዕለት ኑሮ እየዳሰሰ እንዲመለከቱትና ራሳቸውን እንዲያዩበት ብዙዎቹ አስተያየት ሰጥተውናል። 2011 በዚህ መልኩ የተሰራ ሲሆን ካለፈው ዓመት ጥሩ እንቅስቃሴ አካሂዷል። በመገናኘትም በመወያየትም በማሳደግ ስራዎችን ተሰርቷል። ቀሪዎቹ ያልተጠቀምንባቸው የማህበሩ የቀሩ በጀቶች እንደዚሁም በድራማና በስነ ጽሁፍ በተሻለ መንገድ በቀጣይ ዓመት በእውቀት ላይ ተመሰረተ በተለያዩ ስልጠናዎች በመውሰድ የተሻለ ስራዎች እንዲሰሩ አሁን ላይ እንቅስቃሴ እያደረግን እንገኛለን። በ2011 ይህን ያህል ተሰርቷል። አመሰግናለሁ። ጥሩ ሪፖርት ነው የቀረበው። ሁለት ነገር ብቻ እንድታካትቱበት ሪፖርት ውስጥ ማሳሰቢያ ሰጣለሁ። አንደኛው ምን ያህል ጊዜ ተሰበሰባችሁ? ምን ያህል ጊዜ የጥናት ጊዜ ወሰዳችሁ? ይሄ ሪፖርት ውስጥ አልተካተተም። 3 ቀንም ይሁን ፈጅቶባችሁ እንደው 10 ቀንም ፈጅቶባችሁ እንደው ስራ ትታችሁ ጊዜያችሁን መስዋዕት አድርጋችሁ የሰራችሁ ስለሆነ በጥናት ጊዜ ይሄን ያህል። እንደገና ደግሞ ስብሰባ አለ፣ ስትሰበሰቡ ጊዜ አለ። 3ም እንደ 4ም 5ም ጊዜ ተሰብስባችሁ ከሆነ ያንን የስብሰባ ጊዜያችሁን ሪፖርታችሁ ላይ አላስቀም። ዋጋ ስላለው ዋጋ አለ። መጀመሪያ መሰብሰብ ነው፣ መነጋገር ነው። ሁለተኛው ወደ ሰው ከመቅረቡ በፊት ጥናቱ ነው። የጥናት ጊዜያችሁ አልተካተተም። 3ኛ ያላካተታችሁት ነገር ገንዘብ ቢወጣበት ስንት ብር ያወጣል? አውጣችሁ ከሆነ ደግሞ ይሄን ያህል ብር ወጪ ሆኗል። የባለሙያ ክፍያ አለ፣ ያስጠኛ አለ፣ እናንተ ያዋጣችሁትም ሊሆን ይችላል። ከማህበሩ ደግሞ በጀት ተይዞላችሁ ነበር። ተጠቅማችሁ ከሆነ አልተጠቀማችሁ ከሆነ የተያዘላችሁን በጀት። ስለዚህ በገንዘብ ወጪ ከሆነ ማህበሩን ይህን ያህል ገንዘብ ወጪ ከማድረግ ድኗል ሊባል ይችላል። ስለዚህ እነኚህ 3 ነገሮች ብቻ ሪፖርታችሁ ላይ አካቱበት። ምክንያቱም አሁን ካሟላችሁት ለሚቀጥለው በዛ መጠን ልትሄዱ ትችላላችሁ። በተረፈ አቀራረቡም ሆነ ቁጥሩ፣ ቀኑ፣ ሁሉ ነገር ዝግጅቱ በጣም ጥሩ ነው። እነኚህን አሁን የጠቀስኳችሁን ግን 3 ነገር ግልጽ በሆነ እንድታስቀምጡ ትጠይቃለሁ። መስግኑልኝ። የጉባኤ አስተናጋጆች ያው የአንድ ዓመት ሪፖርት ነው ባጭሩ። ያሉን የጉባኤ ያለን የጉባኤ አስተናጋጆች 4 ነን፣ 2 ወንድና 2 ሴቶች ነን። በጉባኤ ባለበት ቀናት ሁሉ በስራና በትምህርት ሌላ ችግር ካላጋጠመን በስተቀር ያው ከአራት አንዳችን ለመገኘት ጥረት እናደርጋለን። ልዩ ጉባኤና ምህላ በሚሆንበት ቀን ያለን ፕሮግራም እንኳን አጣበን ሁላችንም ልዩ ጉባኤና ምህላ በሚሆንበት ቀን ሁላችንም እንገኛለን። አስተናጋጅነት ከተመረጥንበት ጊዜ ጀምሮ በመሀከላችን ያለምንም ማጉረምረም ተቻችለን በፍቅር ተናበን ጉባኤውን እናስተናግዳለን። ከመሀላችን ቀደም ብሎ በጉባኤ የመጣ አስተናጋጅ ካለ ያው እከል ያልመጣም ሳንል ያልተስተካከሉ ወንበሮች ካሉ እናስተካክላለን። በተለይ በምህላና በልዩ ጉባኤ ጊዜ አዳዲስ ምዕመናኖች በብዛት ስለሚመጡ ወጣቶች ቦታ እንዲለቁና ለእንግዶቹ እንዲለቁ እናደርጋለን። በምህላና በልዩ ጉባኤ ጊዜ ከወንዶችም ከሴቶችም በተለይ ነባሮቹ አንዳንድ ጉባኤውን ውጭ ሆነው ምህላው እስከሚያል የሚያስተናግዱ ለእንግዶቹ ቅድሚያ የሚሰጡ አሉ። ያው እነሱን እናመሰግናለን። ሌላው በጣም የምንቸገረው በምህላና በልዩ ጉባኤ ጊዜ ምዕመናኖች ወርሃዊ ክፍያውን በሚከፍሉበት በተለይ እዛ ኋላ ላይ የመጣበብ ሁኔታ ይታያል። እዛ ካልተቀመጥን ካልቆምን የሚሉ አሉ። ያው በተቻለ መጠን ግን አግባብተን ቦታው እንዲለቁ እናደርጋለን። ሌላው ቦታውን
ጥበትን ስላለ አብዛኛውን ሰው ያው እንዲጠጋጉ የማድረግ ነገር እናደርጋለን። ቅር የሚላቸውን ሰዎች አሉ። አንዳንድ ያው ቦታውን ተነሱ ስንላቸው ለመልቀቅ ፈቃደኛ የማይሆናሉ፣ ግን አብዛኛውን ሰው ግን በመለቀውም ሌሎቹ ለእንግዶቹ ቅድሚያ የሚሰጡ አሉን። ያው ለእነሱን እናመሰግናለን። በአጠቃላይ በጉባኤው ያለን እኛ ኮሚቴዎቹ ያው ተናበን ተግባብተን ያው እስካሁን ግልጋሎት እንሰጣለን። ወስብሐት ለእግዚአብሔር። አመሰግናለሁ። መልካም ሪፖርት ነው። እንግዲህ ሪፖርቱ የበጎ ፈቃደኞች አስተናጋጆች ናቸው። በጠቅላላ ጉባኤው ተመርጠው እያስተናገዱ ነው። ሪፖርቱ የጎደለው አሁን ሁለት ነገር ነው ያዘውና ሁለቱን ነገር ማሟላት ያስፈልገዋል። አንደኛ ያላሟላችሁት ነገር ምንድን ነው? መቼ ነው የጀመራችሁት? ጽፋችሁታ? አይ ቀኑ መቼ ነው የጀመራችሁበት ቀን? አካባቢ ነው። ለማንኛውም ግን ከዚህ ጊዜ ጀምሮ ለዚህን ያህል ዓመት እያስተናገዳችሁ መሆኑን፣ ሁለተኛ ደግሞ ሪፖርት ውስጥ የምታስገቡት ምን ያህል ጊዜ ተሰብስባችኋል? በሳምንት ነው? በወር ነው? በሶስት ወር ነው? አራታችሁ ተገናኝታችሁ የምትወያዩበት ጊዜ መቼ ነው? ስንት ጊዜስ ተሰብስባችሁ ታውቃላችሁ? እና ይሄ ቢሟላበት ለሪፖርታችሁ ሙሉ ያደርገዋል። አብዛኛው ውስጥ አሁን ያለው ችግር ነገር ነው። ማስቀየም ምናምን እንግዲህ ሁሉ አይደሰትም። ገብቷችኋል? ሁሉ አይደሰትም፣ ሁሉ አይከፋም። አስተናጋጅ ካለ አስተናጋጅ በሚያስተናግደው ቦታ መቀመጥ ጥሩ ነው። ግን ሁሉ ጠባይ ስለሌለው ሁሉ አይደሰትም፣ ሁሉ ደግሞ እንትን አይልም። በእናንተ ደግሞ ያጋጠማችሁ ችግር ብትጠቅሱ ጥሩ ነው። ከሌለም ጥሩ ነው። ለአራታችሁ ለራሳችሁ ማለት ነው። ይህንን ስትነጋገሩ ስትወያዩ ነው በእርግጥም ልታገኙት የምችሉት። ጉባኤ ላይ ብቻ ተገናኝታችሁ ዩኒፎርም ለብሳችሁ ማስተናገድ ከሆነ ይሄ ብቻ እንደ ስብሰባ አይቆጠር። ምክንያቱም መጀመሪያ አልተነጋገራችሁም ማለት ነው፣ አልተወያያችሁም ማለት ነው። እና ብዙ ስራም ትሰራላችሁ፣ ስራውም ራሱ አልተገለጠም። ለምሳሌ መጽሐፍ ትሸጣላችሁ፣ መጽሔት ትሸጣላችሁ። አንዳንድ ጊዜ ደግሞም ሰው ሲጠፋ ጸበል ጸዲቅም ታድላላችሁ። ብዙ እዚህ ውስጥ አገልግሎት አለ፣ ጧፉ ሁሉም እና ያ ሁሉ የምታገለግሉት አገልግሎት ለራሳችሁ ቢካተትበት የበለጠ ስራችሁን ያጎለዋል ማለት ነው። ስለዚህ በቅርብ ቀን ውስጥ ስብሰባ ስለማናደርግ በደንብ የጎደላችሁን ነገር ክሽን አድርጋችሁ መስራት አሁን ማሳሰቢያውን እየሰማችሁ ማድረግ ያስፈልጋችኋል ማለት ነው። በተረፈ አመስግኗቸው። በእውነት እዚህ ጉባኤ ውስጥ ወንበር ተገዝቶ ሰው ሁለት ሰዓትም ሶስት ሰዓትም ቁጭ ቢል እነኛ አስተናጋጆች ግን ቆመው ነው የሚያስተናግዱ። ግማሹ ደግሞ ዞር በል ይላል፣ ዞር በል ይላል፣ ግማሹ እሺ ይላል። የማይታዘዙ አሉ። ግን ከነዚህ ጋር ሁሉ እየተጋፉ እያገለገሉ ያለ መቀመጥ ያለ መሰልቸት አንድ ቀን ቁጭ ብላችሁ ቁጭ ብለው አይታችሁ አጨጣውቃላችሁ። ስለዚህ ቆመው እያገለገሉ ነውና እድሜም ጸጋ ይስጥልን። አመስግኗቸው፣ በደንብ አመስግኗቸው። ትልቅ ነው ይሄ።
ምክንያቱም ከዚህ የበለጠ አገልግሎት የለም። ጉባኤ ማለት ወንጌል፣ ወንጌል ማለት ጉባኤ። ስለዚህ ወንጌልን ማገልገል ከዚህ የበለጠ መታዘዝ፣ መስዋዕት መክፈል ምንም የለም፣ አይገኝም። ስለዚህ ትልቅ ስራ እየሰራችሁ ስለሆነ ያበርታችሁ። ሌላው ደግሞ የ19ኙ የጽዋ ማህበር አብይ ኮሚቴ በሃይማኖት ቅዱስ መስፈሪያ ማህበር የሰገነት ቅዱስ ኪዳነ ምሕረት ቤተ ጸሎት አዳራሽ የ19ኙ የጽዋ ማህበራት አብይ ኮሚቴ የሚሰሩ ስራዎች በተመለከተ አራት ናቸው። አንደኛ አብይ ድግስ በተመለከተ፣ ሁለተኛ ያው ንዑሳን ድግስ በዚህ አካተን እንገልጸው ንዑሳን ድግስን በተመለከተ፣ ሶስተኛ ዝክርን በተመለከተ፣ አራተኛ ስብሰባን በተመለከተ ይሆናል። አንደኛ አብይ ድግስ በሁለት ይከፈላል። አንደኛ የነዳያን ግብዣና ሁለተኛ ደግሞ የጉባኤው አባላት የእራት ግብዣ ይሆናል። 1.1 የነዳያን ግብዣ በተመለከተ ሐምሌ 7 2010 ዓመተ ምሕረት የአጋዕዝተ ዓለም ቅድስት ሥላሴ ዓመታዊ ክብርን በዓልን በምክንያት በማድረግ 24,750 ብር ወጪ ሆኖ ተደግሷል። ታህሳስ 30 2011 ዓመተ ምሕረት ጌታችን የመድኃኒታችን ኢየሱስ ክርስቶስ ልደት ምክንያት በማድረግ 35,108.50 ብር ወጪ ሆኖ ተደግሷል። ሚያዝያ 21 2011 ዓመተ ምሕረት የጌታችን የመድኃኒታችን ኢየሱስ ክርስቶስ የትንሣኤን በዓል ምክንያት በማድረግ 43,670 ብር ወጪ ሆኖ ተደግሷል። ጠቅላላ ድምር 102,786 ብር ወጪ በማውጣት እንዲዘከር ተደርጓል። 1.2 የጉባኤ አባላት የእራት ግብዣ በተመለከተ ሐምሌ 15 2010 ዓመተ ምሕረት የቅድስት ኪዳነ ምሕረት የገባችበት የሃይማኖት ዕውቀት ማስፋፊያ ማህበር ዓመታዊ ሪፖርት ምክንያት በማድረግ 18,670 ብር ወጪ ሆኖ ተደግሷል። ነሐሴ 28 2010 የቅዱስ አብርሃም ዓመታዊ ክብረ በዓል ምክንያት በማድረግ 12,860 ብር ወጪ ሆኖ ተደግሷል። መስከረም 13 2011 ዓመተ ምሕረት የጉባኤው የተመሰረተበት ምክንያት በማድረግ 22,360 ብር ወጪ ሆኖ ተደግሷል። ታህሳስ 5 2011 ዓመተ ምሕረት የቤዛ ብዙሃን ምግባረ ሰናይ የበጎ አድራጎት ማህበር የጠቅላላ ጉባኤ ስብሰባ ምክንያት በማድረግ 10,880 ከ09 ሳንቲም ብር ወጪ ሆኖ ተደግሷል። የካቲት 16 2011 ዓመተ ምሕረት የቅድስት ኪዳነ ምሕረት ዓመታዊ ክብረ በዓል ምክንያት በማድረግ 15,365 ብር ወጪ ሆኖ ተደግሷል። መጋቢት 27 2011 ዓመተ ምሕረት የመድኃኔዓለም ዓመታዊ ክብረ በዓል ምክንያት በማድረግ 7,043 ብር ወጪ ሆኖ ተደግሷል። ጠቅላላ ድምር 87,182 ከ09 ሳንቲም ወጪ በመውጣት ተደርጓል። ሁለተኛ ንዑሳን ድግስ በተመለከተ ያው ትንሽ ዝርዝር ስላለው ለሰዓት ለመቆጠብ ያክል ባልፈው ጥሩ ነው። ሶስተኛ ዝክርን በተመለከተ ይሄኛውም ዝርዝር ስላለው ያው አለ፣ ሪፖርቱ ተስተካክሎ ተቀምጧል። አራተኛ ላይ ትንሽ ስብሰባን በተመለከተ የሚለውን መጥቀስ ፈልጋለሁ። በሁለት ወር አንድ ጊዜ የ19 የጽዋ ማህበራት ሰብሳቢዎች ተሰብስበን እንወያያለን። በሶስት ወር አንድ ጊዜ ደግሞ የ95ቱ ጠቅላላ ኮሚቴዎቹ የዝክር ኮሚቴዎቹ ተሰብስበን እነጋገራለን። ግን ተሰብሳቢው ስብሰባ በምንጠራበት ሰዓት አብዛኛዎቹ ያለመምጣትና የማርፈድ ችግርን ይህን አይተንበታል። ይሄ ስለሚደረግ ስብሰባችን አንዳንዴ ባለማሟላትም እናቋርጣለን ማለት ነው። ማጠቃለያ የነዳያን ግብዣ በተመለከተ በአመት ሶስት ጊዜ በገንዘብ ሲተመን 102,786 ብር ወጪ ሆኗል። የጉባኤ አባላት እራት ግብዣ በተመለከተ በአመት ስድስት ጊዜ በገንዘብ ሲተመን 87,182 ከ09 ሳንቲም ወጪ ሆኗል። የካህናትና የአረጋውያን ግብዣ በተመለከተ በአመት 21 ጊዜ በገንዘብ ሲተመን 79,770 ከ50 ሳንቲም ወጪ ሆኗል። ዝክርን በተመለከተ በአመት ለመዘከሪያ
ወጪ ሆነው 56755 ወጪ ሆናል። አጠቃላይ የወጪ ድምር 326493 ከ59 ሳንቲም ሆኗል። በእውነቱ እጅግ ጥሩ ሪፖርት ነው ያቀረበው አብይ ኮሚቴው። መቼ እንደተደረገ፣ ምን ያህል ገንዘብ እንደወጣበት፣ ምን ያህል ስብሰባ ቁጥራቸው ባይቀመጥም እንደተሰበሰቡ፣ በሁለት ወር በሶስት ወር እንደተሰበሰቡ የሚያመለክት ነው። ስብሰባንም ገንዘብንም ጊዜንም ሁሉንም ያካተተ ሪፖርት ስለሆነ በድጋሚ አመስግኑልኝ። በጣም ጥሩ ጥሩ ሪፖርት ነው። እንግዲህ ይሄ ገንዘብ አሁን የተጠቀሰው ገንዘብ በበጎ ፈቃደኝነት የተገኘ ገንዘብ ነው። ከምዕመናን፣ ከበጎ አድራጊዎች፣ ከዚህ ከውጭም ከሀገር ውስጥም የተገኘ ገንዘብ ነው። ከማህበሩ የወጣ አይደለም። ይህንን በማጠቃለያችሁ ላይ ማስቀመጥ ያስፈልጋል። ምክንያቱም በማቴሪያል የተገኘ አለ፣ በብር የተገኘ አለ፣ በማስተባበር የተገኘ አለ። ስለዚህ ይሄ ገንዘብ የተገኘው ከሃይማኖት እውቀት ማስፋፊያ ማህበር ሳይሆን ከበጎ አድራጊዎች ከበጎ ፈቃደኞች የተገኘ። ማህበሩ ቢያወጣ ደግሞ ይሄን ያህል ገንዘብ ያወጣ ነበር። ስለዚህ ይሄን ያህል ገንዘብ ድንዋል ማለት ነው። እነኚህ ድግሶች በአጠቃላይ ለነዳያንም ሆነ ለጠቅላላ ጉባኤው ግብዣ በሚደረግበት ጊዜ በበጎ ፈቃደኞች በለጋሾች የተሰጠ ገንዘብ ስለሆነ ማጠቃያ ላያችሁ ላይ ይህንን እንድታስቀምጡ ነው። በተረፈ ጥሩ ሪፖርት ነው። በደንብ አጨብጭቡ እና መስግኑልኝ። ዝክርን በተመለከተ ከሐምሌ 1 2010 እስከ ሰኔ 30 2011 ዓ.ም በአንድ ዓመት ውስጥ የዝክር ቀናት ብዛት 229 ቀናት ይሆናል። ለዝክር የሚወጡ ማቴሪያሎች አይነት በገንዘብ ሲተመን ድፎ ዳቦ በተመለከተ በአመት 1265 ኪሎ ግራም 25300 ብር ወጪ ሆኖ ተዘክሯል። ሽምብራ በተመለከተ በአመት 1265 ኪሎ 29095 ብር ወጪ ሆኖ ተዘክሯል። ኩበት በተመለከተ በአመት በግምት 840 ብር ወጪ ሆኖ ተዘክሯል። ኮባ በተመለከተ በአመት በግምት 420 ብር ወጪ ሆኖ ተዘክሯል። እንጨት በተመለከተ በአመት 110 ሸክም 1100 ብር ወጪ ሆኖ ተዘክሯል። ጠቅላላ ድምር 56755 ወጪ በማውጣት እንዲዘከር ተደርጓል። ንዑስ ኮሚቴዎች ይሄ ነው። ሌላው እንግዲህ ማጠቃለያ ውስጥ ያልገባው ስንት ጊዜ ስብሰባ እንዳደረጉ፣ በእያንዳንዱ ጽዋ ማህበር ውስጥ አምስት አምስት ናቸው ኃላፊዎቹ፣ ስንት ጊዜ ተሰበሰቡ፣ ምን ውሳኔዎች ተወሰኑ፣ ለአባላቱ ምን ቅስቀሳ ተደረገ፣ ስንት አባሎች አሏቸው እያንዳንዱ የጽዋ ማህበር፣ ስንት የጽዋ ማህበሩ 19ኙ ስንት አባል አላቸው፣ እነኚህ ያልተካተቱበት ነው እንጂ። በተረፈ የዳቦው ነገር ጥሩ ተሰርቷል። ኩበቱም እስከ መንጫቱ ድረስ ጥሩ ተሰርቷል። አሁን ግን እያንዳንዱ የጽዋ ማህበር ስንት አባል አለው፣ ኮሚቴው ስንት ጊዜ ተሰበሰበ፣ ምን ወሰነ፣ አፈጻጸሙስ፣ እነኝ የሚሏቸውን ነገሮች አካቱበት። በተረፈ ጥሩ ሪፖርት ነው። አመስግኑልኝ። በድጋሚ ከዚህ በመቀጠል ድጋፍና ማከር የለም። እሺ፣ ወደ ወጥ ቤት ልሂድሽ። ወደ ወጥ ቤት ወጥ ቤቶች እንግዲህ መደዳውን ቁጭ ብለዋል።
አንድ ጎልሏል ሶስቱ አሉ ከበውሽ አልመጣችሁም አሁን ማለት አሁን ሪፖርታችሁን ተሰጡልናላችሁ ይህ የሶስት ወር ድግስን ሪፖርት ይመለከታል ይሄውም ከሐምሌ 1 2010 እስከ መስከረም 30 2011 ዓመተ ምህረት ያለውን ሲሆን ለድግሱ የሚያስፈልገውን ነገር ለሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በደብዳቤ ጠይቀን በጠየቅነው መሰረት ማቴሪያል ቀርቦልን ሐምሌ 7 አጋስት ዓለም ስላሴዎች የነዳያን ግብዣ ሐምሌ 16 የቅድስት ኪዳነ ምህረት የጉባኤው ግብዣ ነሐሴ 28 የአብርሃም ለጉባኤው ግብዣ መስከረም 13 2011 ዓመተ ምህረት ለጉባኤው የራት ግብዣ የተካሄደ ሲሆን ይህን ድግስ ስራውን ከ8ቱም ኮሚቴ ጋር በፍቅርና በሰላም አንቺ ትብሽ ተባብለን በሰላም ጨርሰን ለሚቀጥለው ኮሚቴ አስረክበናል። ከጥር 1 እስከ መጋቢ 30 ድረስ ምድብ ተረኞች የሆነን ከዚህ እንደሚከተለው በተመደብንበት ያከናወነው ድግስ ሪፖርት ከዚህ እንደሚከተለው እናቀርባለን። አንደኛ ጥር 6 2011 የቤዛ ብዙሃን ማህበር የተመሰረተበት ምክንያት በማድረግ ለጉባኤው ምእመናን ከማህበሩ ወጪ በማድረግ በጥሩ ሁኔታ ተደግሶ አብልተናል። የካቲት 16 2011 የእመቤታችን የቅድስት ኪዳነ ምህረት የቃል ኪዳን በዓል ምክንያት በማድረግ ከጉባኤው ምእመናንና እንዲሁም ከኪዳነ ምህረት ማህበርተኞች በተዋጣው ገንዘብ ለጉባኤው ምእመናን እና ካህናትም በልተዋል። የኪዳነ ምህረትን አጋጣሚ ሆኖ እኔ ነኝ የሰበሰብኩት 17325 ብር ነው የሰበሰብኩት። ከዛ ውስጥ 15365 ብር ወጪ ሆኖ 1960 ለማህበሩ ገቢ ሆኗል። ይህንን ለማናገር ነው። ሶስተኛ መጋቢ 30 2011 የመድኃኔዓለም አመታዊ በዓል ምክንያት በማድረግ ከማህበርተኞችና ከበጎ አድራጊዎች በተዋጣ ገንዘብ በጥሩ ሁኔታ ለጉባኤውና ለካህናትም ጭምር አብልተናል። የተመደብንበትን ስራ ያለምንም ችግር ያጠናቀን ለተረኞች አስረክበናል። ከዚህ በተጨማሪ በወጥ ቤት ያለን አራታችንም ኮሚቴዎች ማለት ነው በወጥ ቤት ላይ ያሉ የቃጥረቶችን አመልክተን የጠየቅነው በሙሉ ተገዝቶ እንደተሟላልን በዚህ አጋጣሚ ለመግለጽ ነው። አመሰግናለሁ። የከበቡሽ ከመያዝያ 1 እስከ ሰኔ 30 ነው የእሷ ተረኝነት እና የደረሳት የትንሳኤ በዓል ነው እና የትንሳኤ በዓል በጥሩ ሁኔታ እንደተደገሰና ያለምንም ችግር እንትን እንዳለ ይህንን ሪፖርት አድርግልኝ ብላለች። ድግሱ በጣም ያማረነ የተስተካከለ እንደሆነ ነግራኛል። ሌላው ግን በጎደሉት ሁለት ኮሚቴዎች የተተካ መሆኑን በዚህ አጋጣሚ ነገር ይልኝ ስለተባልኩና አመሰግናለሁ። የተተኩ ካሉ በጽሁፍ ወደኛ መተላለፍ አለባቸው። ያንን አጽድቀን እንሰጣለን ወረቀቱን ማለት ነው። የጎደሉም ካሉ አሟልታችሁ፣ የተሞሉም ካሉ አሟልታችሁ። ለእያንዳንዱ ወጥ ቤት 8 ነው ያለው፣ አራቱ 32 ወጥ ቤቶች አሉ ማለት ነው። የበጎ ፈቃደኞች ናቸው እነኚህ 32 አባላት። 8ቱ 3 ወር ያለው ብለው አመቱን ሙሉ ከዋዜማው ጀምረው እስከ እለቱ ድረስ ስራውን በሚገባ ያከናውናሉ። አመስግኑልኝ በደንብ አድርጉም። ምክንያቱም ሌሊት አይተኙም፣ ቀን አያርፉም። ሌሊቱ ሙሉ ወጥ ሲሰሩ ያድራሉ፣ ቀን ደግሞ ቆመው እዚህ ያስተናግዳሉ። ስለዚህ ያለ እንቅልፍ ያለ ድካም 32 ከነዚህ ውስጥ እንግዲህ አንዱ 3 ወር አንዱ ሩብ አመት 8ቶቹ ናቸው በዚህ መልክ ያገለገሉ ስላሉ በድጋሚ አመስግኑልኝ ነው።
በተረፈ ሪፖርቱ ጥሩ ነው። እናንተ ለታሟሉት የሚገባው ምንድነው? ወጥ ቤት ያጋጠማችሁ ችግር ካለ፣ የጎደለባችሁ ነገር ካለ እንደ ጥቆማ የሚሆን ነገር ማጠቃለያችሁ ላይ ሪፖርታችሁ ላይ ቢቀመጥ ጥሩ ነው። ሌላ ደግሞ ስብሰባ ምንም አልጠቀሳችሁ። መቼ ተሰብስባችሁ ታውቃላችሁ? መቼ ተወያይታችሁ ታውቃላችሁ? ሌላው ደግሞ አንዱስ ካንዱ እንደ ልምድ ልውውጥ አድርጋችሁ ታውቃላችሁ? ያጋጠሙን ተግዳሮቶች ምንድናቸው? በዋነኛነት እንደ ሚዲያ ያጋጠመን ችግር ወይም ተግዳሮት ብለን ያዝነው ማህበሩ በከፍተኛ ወጪ ያዘጋጀው ዌብሳይት አለ። ያ ዌብሳይት እንደ ቀዳችን ወይም እንደ ሐሳባችን ሙሉ ለሙሉ ስራ መጀመር ነበርበት። ከረንትሊ የተለያዩ ችግሮች ገጥመውን ከገጠሙን ችግሮች ውስጥ አንዱ የሚያስፈልጉት ግብአቶች በሚፈለገው መጠን ስላልቀረቡ በዛ ምክንያት ፕሮግራሙን መቀጠል አልቻለም። ይሄንን ስንል ግን ዌብሳይቱ ሙሉ ለሙሉ ስራ ቆሟል ማለት አይደለም። የቴሌቪዥን ፕሮግራማችን የምናስተላልፈውን ላይቭ ስርጭት ፌስቡክንትኑ ላይ አለ። ማህበሩ ድረገጽ ላይ በትገቡት በቀጥታ የሁሉም ፕሮግራሞች እስከዛሬ አስተላልፈናቸው ሙሉውን በቀጥታ ስርጭት ይተላለፋሉ። ስለዚህ ከቪዲዮ ጋር በተገናኘው እየተላለፈ ነው። አጫጭር መልእክቶች እየተላለፉበት ነው። ነገር ግን በዋነኛነት እዛ ዌብሳይት ላይ በርካታ ስራዎች አይተበቀብን ነበር። የርቀት ትምህርት አለው ራሱን ይቻለ፣ የፈተና ፕሮግራም መስጫለው፣ ማረሚያ ክፍል አለው፣ ብዙ ነገር ነው ያለው። ከፍተኛ ወጪ ወጥቶበት ነው የተሰራው። ያንን ግን በቀጥታ በታሰበው መጠን ስራ ላይ አላዋል ነው። ይሄ አንደኛው የጋጠመን ችግር ነው። ሌላኛው ምናልባት የቴሌቪዥን ፕሮግራማችን ላይ ቀረጻው ከቀን ቀን በጣም ቆንጆ እየሆነ ነው። ምናልባት አይታችሁት ከሆነ የመጀመሪያው ፕሮግራም አለ፣ ሁለተኛው ፕሮግራም አለ፣ ሶስተኛው እያለ መጥቶ አሁን ላይ ግን እጅግ በጣም ደረጃውን የጠበቀ ፕሮግራም እየተላለፈ ነው። እዚህ ላይ ያጋጠመን ችግር ብለን የያዝነው ምንድን ነው? ስቱዲዮ ጥበት አለብን። ምናልባትም ኢንተርቪው ማድረግ ስንፈልግ ለምሳሌ አባታችንና መምህር ዳንኤልን ኢንተርቪው ማድረግ ስንፈልግ ያለችን ቦታ ጠባብ ስለሆነች እንደምንም ተጨናንቀን ነው። ስለዚህ ፕሮፌሽናል የሆነ ሰው ሲያየው በምን ያክል ወይም በምን አይነት ቦታ ላይ እንደተቀረጸ ያስታውቃል። ስለዚህ ለኖርማል ዩዘር ከሆነ ችግር የለበትም። ግን አሁን ስናወራ ይሄ ማህበር ፕሮፌሽናሊ መሄድ ስላለበት ካጋጠመን ችግር አንዱ ነው። በቀጣይ እንግዲህ በደንብ ከአባታችን ጋር ተያይተን መደረግ ያለበት ነው ብዬ አስባለሁ። ሌላኛው የበጎ ፈቃደኝነት ኮሚቴ 30 የስብሰባ ቀናቶች ነበሩት በአመት ውስጥ። 30ውንም ቀን መሰብሰብ ነበረብን። 30 ማለት ያው በተለያየ ጊዜ ነው የሚሆነው። በአጠቃላይ ግን 30 ቀናቶች ነበሩ። ከዚህ ውስጥ 24 ጊዜ ብቻ ነው መሰብሰብ የተቻለው። 6ቱ መሰብሰብ አልተቻለም፣ ከአቅም በላይ ሆኖ ማለት ነው። ይህንንም ወደ 80% የሚሆነው መሰብሰብ ችለናል። ሙሉን ብንሰበሰብ የተሻለ ለውጥ መምጣት ይቻል ነበረ። 6 ጊዜ በተለያዩ ችግሮች ያው ተማሪዎች አሉ፣ ስራዎች አሉ፣ እነዚህ ተደራርበው ማድረግ አልቻለም። በዚህም የተነሳ 80% ይሄ ማንም ድርድር አይጠበቅበትም። ስብሰባው በጣም ሲሪየስ ነበር መሆን የነበረበት። 100% መሰብሰብ ነበረበት። 80% ኦልሞስት ወደ 6 ቀን መሰብሰብ አልቻለም። ይሄ ትልቅ ክፍተት አመጣብናል ብለን እናስባለን። ሌላው ይሄን ካልን በቀጣይ የሚሰራው ስራ ምንድን ነው የሚል ነገር ማንሳት አለብኝ። በቀጣይ ልንሰራ ያሰብናቸው ነገሮች ምንድን ነው? አንደኛ ከዌብሳይቱ ጋር በተገናኘ ምንም ማመንታት አይጠበቅብንም፣ ጊዜ መፍጀት አይጠበቅብንም። በቀጥታ ያለንን አቅም አሟጠን መጠቀም ይጠበቅብናል። ስለዚህ ዌብሳይቱ በእርግጠኝነት በዚህ ዓመት ሙሉ ለሙሉ ያለውን ባህሪያቶች ፊቸር ነው የሚባለው ያሉትን ባህሪያቶች ሙሉን ተጠቅመን ስራ ላይ እንዲውል እናደርጋለን። ሌላኛው በዩቲዩብ ላይ የሚተላለፉ ፕሮግራሞች ከዚህ በኋላ በጣም ሲሪየስ ስለሚሆኑ ወደ ክፍያም ስለምንመጣ ደህንነቱ መጠበቅ አለበት ከሴኩሪቲ አንፃር። ምናልባት አሁን በጣም ብዙ ሰዎች አሉ በሰው እየተጠቀሙ ሬቨኑ ጀነሬት ማድረግ የሚፈልጉ። ስለዚህ የእሱን ደህንነት ምናልባትም ኢሜል መጻጻፍ ካስፈለገ የተለያዩ ነገሮች ወስደን ከዩቲዩብ ጋር ሲሪየስ የሆነ ደህንነቱ መጠበቅ አለብን። ይህን ስል አሁን ደህንነቱ የጠበቀ ማለት ነው አይደለም ማለት አይደለም። በተጨማሪ ግን ደህንነቱን በደንብ ሴኩር ማድረግ ያስፈልጋል። ከዛው ጋር በተገናኘ የሶሻል ሚዲያዎች ላይ አሁን ምናልባት ቀጣይ ህጎች ሊወጡ ይችላሉ፣ እንደ ህግም በኢትዮጵያ ህግ ስለሚወጣ። ስለዚህ የምንጠቀመው ሶሻል ሚዲያ በጣም ቬሪ ክሪቲካል
ስለዚህ ደህንነቱ በጣም መጠበቅ አለበት። በአባታችንም ስም ያለው በማህበሩም ስም ያለው ምናልባት ከተዘናጋን አላስፈላጊ የሆኑ ሰዎች የማይሆን ነገር ከተጫኑ ሊመጡ የሚችል ጥያቄዎች ስላሉ ይህንን በዘላቂነት በደንብ ምናልባትም በየአስራ አምስት ቀኑ በጣም ሲሪየስሊ ቼክ እየተደረገ ደህንነቱ መጠበቅ ይጠበቅበታል። ሌላውኛውና የመጨረሻው የርቀት ትምህርቱ ኦልሬዲ የተመዘገቡ ሰዎች አሉ። ከሀያ ምናምን ሰው በላይ ተመዝግቧል በርቀት ትምህርት ለመማር። ብዙዎቹ ከአረብ ሀገር የተመዘገቡት ናቸው። ስለዚህ እነሱ እኛ እየጠበቁን ስለሆነ በዚህ ዓመት እሱንም ስራ ላይ እንዲጀምር እናደርጋለን ብዬ አስባለሁ። እግዚአብሔር ይስጥልኝ። በጣም ጥሩ ሪፖርት ነው። ጥቅልል ግልጥ ያለ ሪፖርት ስለሆነ እስቲ በጭብጨባ ግለጹላቸው። እግዚአብሔር ይስጥልን። እናንተ ሪፖርት ውስጥ ያልተካተተው አሁን ዘመናዊ ካሜራዎች ተገዝተዋል እንትና ኮምፒውተሩ ምን ያህል ብር አለው? ብር የለውም። ስለዚህ እሱ ይጎለዋል። እቃዎቹ የተገዙት እቃዎች ወደ ገንዘብ ቢለወጡ ግማሽ ሚሊዮን ይሆናሉ ወይ አንድ ሚሊዮን ይሆናሉ? ምን ያህል ይሆናሉ የሚለው ነገር በገንዘብ ቢተመን ይህን ያክል የሚሆን በንብረት ተሟልተዋል። ወደፊት ደግሞ ልናሟላቸው ያሰብናቸው በእቅድ ደረጃ እነዚህ ቢሆን ጥሩ ነው። ያጋጠሙን ችግር ሳይሆን እቅድ ናቸው። አሁን ለምሳሌ ስቱዲዮው እቅድ ነው። ከትንሹ ወደ ትልቁ ለመሄድ እቅድ ነው፣ ችግር አይደለም። ሌላ ምንድን ነው? ስብሰባዎቹም ተቆጥረዋል፣ ገልጸሃቸዋል። ከሰላሳ እቅዳችሁም ስድስት ነው፣ ጥሩ ነው። 80% በጣም ጥሩ ነው። ሌሎች ምንም የጎደለው ነገር የለም። ግን የማተሪያሎቹ ገንዘብ ስንት ነው? ሌላው ደግሞ እቅዱ ምን ምን ናቸው? አንድ ሁለት ሶስት። አሁን ይሄ ጥበቃው ሁሉ እቅድ ነው፣ ትምህርቱ ሁሉ እቅድ ነው። ይሄ ትምህርትና ስልጠና ይሄን ነው የሚሰራው። እነ መምህር ዳንኤል እነ ዲያቆን አበበ ይሄ ነው ትምህርትና እቅድ ነው፣ ትምህርትና ስልጠና ነው። ስለዚህ እቅዳችሁን ብታስቀምጡ መልካም ነው። ነው የኔ ትንሽ አጭር ሪፖርት ነው። ኮሚቴዎቹ ስለሌሉ እኔ ልናገር። የናሁ ቴሌቪዥን ላይ የሚተላለፈውን ነው እኛ የምንገበግበው። ጋዜጠኞች፣ ከኢቲቪ ያሉ ጋዜጠኞች፣ አርቲስቶች ከኔ ጋር ሆነን እንገመግማቸዋለን። እሁድና ሰኞ ይተላለፋል። እኛ በየሳምንቱ እረቡ እንሰበሰባለን ከሰዓት በኋላ ከኢቲቪም ከአርቲስቶችም እኛም የእኛ ሰራተኞች እነ ዲያቆን አበበም ሆነን እንሰበሰባለን። ሰባት ነን እና ሰባታችን ምንድን ነው የኛ ግምገማ? ሶስት ናቸው። አንደኛው መልእክቱ ሲተላለፍ ምንድን ነው የጎደለው ነገር? ከኤቲንግ ከሰሩት ሰዎች ያመለጠው ምንድን ነው? ምስል አለ፣ ድምፅ አለ እና በማልበሻ ላይ ነው፣ በዋናው ስራ ነው፣ በምንድን ነው ይሄ ያመለጠው? የጎደለው ነገር ምንድን ነው የሚለውን አንድ እናያለን። ምክንያቱም ሁላችንም ትኩር ብለን ማየት አለብን። ሲተላለፍ ማለት ሳናይ መገምገም ክልክል ስለሆነ
ከጠቅላይ ቤተ ክህነትም አሉበት፣ ከአዲስ አበባ ሀገረ ስብከት አሉበት። ሰባታችንም ከሰባት ቦታ ነው የምንገኘው። ስለዚህ ከጠቅላይ ቤተ ክህነት የሲኖዶስ ጸሐፊ አለ፣ ከሀገረ ስብከት መምህር ዮሐንስ እንዳልኳችሁ፣ ከኢቲቪ ካርሲቶች፣ ሁሉም ግን ቁጭ ብሎ ያያል። ያዩት ነገር እዚህ ጋር ይሄ ነገር ችግር ነበረው ነው አንዱ የምንገመግምበት መንገድ። ሁለተኛው ምን አስተያየት ተሰጠ አለልኝ፣ አርቲስት አለልኝ። ብዙ ሰው ባለበት ነው የሚከፍተው። እነኛ ሁሉ ሰዎች እሱ ተሰብስቦ ሁሉንም ፊታቸውን አመለካከታቸውን ሁሉ ያያል። እንደ ተመልካች ሆኖ ማለት ነው። ዲያቆን አበበም ከአዲስ አበባ እስከ ስሉልታ ድረስ በመንገድ ላይ ያለውን ሁሉ ይጠይቃል፣ ይሰበስባል። በጉባኤ ውስጥ ያለውን ደግሞ በጉባኤ ውስጥ ይሰበስባል። በሁሉ ያለው አስተያየት እና ከዛ ደግሞ በስልክ የሚነገሩ አስተያየቶች፣ እነኚህን ሁሉን እንሰበስባለን ማለት ነው። ስለዚህ የተሰጡ አስተያየቶች ምንድን ናቸው? የሚያበረታቱ ናቸው ወይስ ሌላ ባሞሪያ የሚያስፈልጓቸው ናቸው? ወይስ የማቴሪያል፣ ወይስ የገንዘብ፣ ወይስ የሞራል? እንግዲህ እንደዚህ እያል የሰዎችን አስተያየት የምንሰበስብበት የምናይበት፣ ሁሉም የራሱን የሰበሰበውን አስተያየት የሚነጋገርበት መድረክ ነው። የተላለፈ ስርጭቱን ነው እኛ የምናየው የምንገመገመው። ሶስተኛው ደግሞ የምናያቸው ምን ምን ናቸው? አሁን ሰው ሊስቡ የሚችሉ ነገሮች ምን ምን ይካተቱ? ባለፈው ቀደር አሳየን፣ ከዛ መህላ አሳየን፣ ከዛ ምስክርነት፣ ከዛ የህፃናት፣ ከዛ ድራማ፣ እንደዚህ 11 አይነት ፕሮግራሞች አሉ። አሁንስ ከመንገድ ላይ እንውሰድ፣ ከቤተክርስቲያን እንውሰድ፣ ከየት እንውሰድ፣ የትኛውን ማካተት አለብን የሚለውን ወደፊት የሚቀረጹትን ነገሮች የሚካተቱትን ነገሮች እናቅድና እንለያያለን። ስለዚህ ለምሳሌ አንድ አሁን ለድራማ አቅራቢዎቻችን አርቲስት አለልኝ አንድ ነገር በራሱ ጽፎ አምጥቶ ሰጥቻችኋለሁ አይደለ? ለእናንተ ደርሷል እና አንድ ደርሷል እና አሁን እንደዚህ ያሉትን ነገሮች እናቅዳለን። ስለዚህ የሚቀጥለው ማቅረብ ያለብን እንዲህ ናት ለነገር አካተን ማቅረብ አለብን ብለን የምናካትታቸውን ነገሮች፣ የምናጨምራቸውን ነገሮች፣ የምንቀርጻቸውን ነገሮች ተነጋግረን ተወያይተን እንለያያለን ማለት ነው። አባቶችም ሆኑ ወንድሞች፣ እህቶች ምን ሰዎች ሊሳቡበት ሊማሩበት የሚችሉት ነገር የቱ ነው የሚለውን ነገር እንነጋገራለን እናያለን ማለት ነው። እነኚህ ሶስት ነገሮች ናቸው። በቃ እኛ የምናያቸው እነኚህ ሶስት ነገሮች ናቸው። በሶስቱም ላይ አንዳንድ ጊዜ ያው ምህላ ሲሆን አንሰበሰብም። በየሳምንቱ ነው የምንሰበሰበው ረቡ፣ ግን ምህላ ሲሆን በምህላ ጊዜም ስብሰባችን ይቋረጣል። አሁን በዚህ ሳምንት ስብሰባ አላደረግንም ምህላ ስለነበረ ማለት ነው። ያለፈውን ጊዜ ሰባት ቀን ሲደረግ አልተሰበሰብንም ማለት ነው። ስለዚህ አሁን ነገ ረቡ ነው ገና የምንሰበሰበው ማለት ነው እና ምህላ ካልሆነ በቀር ወይንም ካለን እንሰበሰብና እንገመግማለን። ጉባኤውንም እንጠይቃለን። እንግዲህ ከዚህ የሚሰጡ በጽሁፍ የሚመጣሉ፣ በስልክ የሚመጡ አሉ፣ የተለያዩ አሉ። አብዛኛው በእርግጥ የሚመላለሰው አብዛኛው ሁለት ነገር ነው።
አንዱ በርቱ በርቱ እኛ በስስት ነው የምናየውና ሰዓቱ አነሰ ነው ጠያቂው እና በርቱ ሰዓቱ ይስፋልን ነው ደሞኛ ማን ያስፈልጋል ያን እንመለስላችኋለንና እዚ ላይ ነው ትኩረቱ ሌላው ሁለተኛው ደግሞ እዚም እናስተላልፋችሁ የጸበል ቦታዎች አሉ። የት ነው አድራሻው? እዛ ሄደን መጠመቅ እንፈልጋለን። ትክክለኛውን አድራሻ ነገሩን ታክሲ የት ይያዛል? እንደዚህ ነው። ብዙ ታምረኛ የሆኑ ጸበሎች እነ ጻድቃን እነ መጥምቁ ዮሐንስ ዛ ኮነ ምን የመዳን ያለ ማያት እንደዚህ ከቤተክርስቲያን ስር የሚፈልቅ ጸበል ነበርና እሱም እና እነኚህን አብዛኛዎቹ ናቸው። ሌላው ጠቃቅን ነገሮች ደግሞ የሚጠይቁ አሉ። ጠቃቅን ነገሮች የሚጠይቁ ስላችሁ ጥቂት ሰዎች ለምን ወደ ናሁ ሄዳችሁ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ምን ይሰራል? ከሚጫወቱበት ለምን ለእናንተ አይሰጧችሁም? ለምን በዛ ላይ አታስተላልፉም ይላሉ። ጠቃቅን ነው ይሄ። ትንሽ ሰዎች ናቸው። ሌላው ደግሞ የጉባኤው ሰው አብዛኛ ጊዜ የተደጋገሙ ሰዎች አሉ። አስተያየትም ለመስጠት ምስክርነት ለመስጠት እንደዚህ ጥያቄም ለማድረግ የተደጋገሙ ሰዎች አሉ። ለምን የተለያየ ሰው አይሆንም? ለምን የተደጋገመ እንትን ታደርጋላችሁ የሚል ነው። እንደዚህ የመሳሰሉ። ሌላው ደግሞ እዚህ ጉባኤ ላይ መሳተፍ እንፈልጋለን። እኛም እድሉ ቢደርሰን የሚል ነው። አሁን ደግሞ አብዛኛው የበዛው የኛንም ቤተክርስቲያን ቀርጻችሁ አስተላልፉልን ነው። ፕሮግራም አሁን በስቷል። እኛ ጋር መጣችሁ ቀርጻችሁ አስተላልፉልን። የእናንተ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሚተላለፈው ይልቅ በዚህ ናሁ ቴሌቪዥን ላይ የሚተላለፈው ብዙ እውቅና አግኝታለች እቺ ቤተክርስቲያን። ስለዚህ ብታስተላልፉልን የሚሉ አሁን እንኳን ወደ እኔ ቢሮ 7 ደብዳቤዎች መጥተዋል። በንግስ በዓል ወይም በሰንበት ጉባኤ ቅረጹልን እና አስተላልፉልን የሚል ነው የበዛው። ስለዚህ ጥቂቶቹ እነዚህ ናቸው። ግን አብዛኛው ቅድም እንደነገርኳችሁ ናቸው። እና እግዚአብሔር የተመሰገነ ይሁን። አሁን እንግዲህ መቼም እግዚአብሔር ያቀደው ቅድ ይበልጣል ሰው ካቀደው። የራሳችን ቴሌቪዥን ይኖረናል ብለን ሐሳብ አልነበረም። አቅሙም ችሎታውም ይኖረናል ብለን አላሰብም። ግን እግዚአብሔር አሳካ። እነዚህ 5D የሆኑ ካሜራዎች እዚህ ሀገር እንግዛ ብንል ከ130 እስከ 140 ሺህ ብር ነው አንዱ ካሜራ። እዛ ሀገር ደግሞ $4,000 ነው የገዟቸው። እና አዋጥተው ገዝተው በነጻ ቤታችን ድረስ አምጥተውላን ሁለቱንም ካሜራዎች እድሜና ጸጋ ይስጣቸው ብላችሁ አጀብጭሙላችሁ ለነሱ ማለት ነው። የሚያስፈልገን ነገር ሁሉ ተሟልቷል። እና ትንሹ ስቱዲዮ በቃ ተሟልቷል። አሁን እንደው ትልቅ ስቱዲዮ ካደግን እቅዳለን። የራሳችን ሸረ ግማሽ የቴሌቪዥን ፕሮግራም እንዲኖር እቅዳለ። ምክንያቱም ሙሉ ቴሌቪዥን ብንገዛ በአመት
700,000 ብር ነው በአመት 750,000 ብር ነው የራሳችን ቴሌቪዥን ብንገዛ ጣቢያውን ብንገዛ ማለት ነው። እና ለምሳሌ ይሄን ቴሌቪዥን 24 ሰዓት አንችልም። ስለዚህ ግማሹን 24 ሰዓቱን 12 ሰዓት ለኛ 12 ሰዓት ለሌላ አርገን ሸር ብንገዛ 375,000 ባመት እንከፍላለን ማለት ነው። እና አሁን ይሄን ይቀድዝ አለ መድረስ እግዚአብሔር ቢፈቅድ ማለት ነው። እቅዳችን ጥሩ ድርጅት አላማ ያለው ድርጅት ብናገኝ ሸር ሆነ ለአራትም እንኳን ብንገዛው ችግር የለውም። ሩብሩ 6-6 ሰዓት ወስደን ብንገዛው ራሱ ከዋና ጣቢያው ብንገዛው የራሳችን ጣቢያ ይኖረናል። ስለዚህ አሁን አንድ ሰዓት ወጥተናል። ነገ ምን ደርስበት አይታወቅ። ብዙ ሰዎች አሁን በባንክም ከ10,000 እስከ 12,000 ብር ድረስ በርቱ እያሉ ይልኩልናል። በቴሌቪዥኑ ላይ አይተው በባንካችን ያስገቡልናሉ። እና ይሄ ማህበር አሁን ራሱ መናገር ጀመረ ማለት ነው። እስከ ዛሬ አፍ የለው ስራ ብቻ ነው። አሁን ግን አፍ አውጥቷል እየተናገረ ነው። እዚህ ጋር ደርሻለሁ እያለ ትላንትና ኦርቶዶክስ ተዋህዶ ቤተክርስቲያን ሄደን አይ ለግለሰብ አንሰጥ ብለው እምቢ አሉ ጣቢያዎች። ዛሬ ኑ ግን ትምህርት አንሰጣችሁ ምግባረ ሰናይ ያዙና ግቡና እንስጣችሁ የሚሉ መተዋል። እኛ ደግሞ መነሻችን ትምህርት ነው፣ ከትምህርቱ አንጓደልም የሚል ነው። ግን ምግባረ ሰናዩ ከሆነ ነገ መጀመር እንችላለን። ኢትዮጵያው የኦርቶዶክስ ተዋህዶ ቤተክርስቲያን ላይ ምግባረ ሰናይ ያለ ትምህርት ብቻውን ምን ይሰራል? ሰፋ ያለ ነገር ለመወያየት አስበናል። እግዚአብሔር ይርዳል። እንግዲህ አሁን አንድ ሁለት አስተያየት ለቀበልና እሺ። አመሰግናለሁ የተከበሩ አባታችን መምህራችን ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የሃይማኖት ዕውቀት ማስፋፊያ ማህበር መስራችና የበላይ ጠባቂ እንዲሁም ደግሞ የመንጋው እረኛ የተከበራችሁና የተወደዳችሁ ጊዜያችሁን ገንዘባችሁን ዕውቀታችሁን ሁሉ ለዚህ ማህበር በነጻ እየሰጣችሁ እያገለገላችሁ ያላችሁ ደከመኝ ሰለቸኝ ሳትሉ ዘወትር ደፋ ቀና እያላችሁ እያገለገላችሁ ያላችሁ የኮሚቴና የነጻ አገልግሎት ሰጪዎች አባቶች፣ እናቶች፣ ወንድሞች፣ እህቶች በመጀመሪያ እንደምን ዋላችሁ ነው ምለው። የዛሬ ዓመት እግዚአብሔር ፈቅዶ እንደዚህ ተሰባሰብን ነበር። አሁንም ደግሞ ዓመቱን አድርሶን እግዚአብሔር ለዚህ ለታላቅ ነገር እንድንሰባሰብ ስላደረገን ለሃይማኖት ጉዳይ ማለት ነው እግዚአብሔር የተመሰገነ ይሁን። እንግዲህ ምንድነው አሁን የቀረበው እዛ ላይ ልነሳና ሪፖርት በጣም ጥሩ ሪፖርት ነው የቀረበው። ምክንያቱም ይሄ አንጋፋና ባለ ራዕይ ማህበራችን የቆመው አባታችን በእነዚህ ኮሚቴዎች ላይ ነው። ታላቅ ስራ እየተሰራ ነው ያለው። እኛም አብዛኛውን ግባት የምንወስደው ከነዚህ ኮሚቴዎች ተነስተን ነው። እየለት እንከታተላለን። እነሱም ይደክማሉ፣ ይወጣሉ፣ ይወርዳሉ። ደከመኝ ሰለቸኝ አይሉም።
ይሰራሉ። የኛ ጉልበት የማህበሩ ጉልበት የማህበሩ ዕውቀት በእውነት በእነሱ ላይ ነው ያለው። እጅጉን በእውነት እኔ ሳላመሰግን አላልፍም። ስለዚህ ዛሬም ጥሩ ነገር ነው ያቀረቡት። አንዳንድ መጠነኛ ትናንሽ ነገሮች ቢኖሩም ግን ይበልጥ የምንወስደው ጥሩ ጥሩ ነገሮች የአመቱ ሪፖርት ጥሩ አድርገው አቀናበረው አቅርበውልናል። እናመሰግናለን። እኛም ደግሞ ከዚህ ተነስተን ነው በመጀመሪያ ከየመምሪያ ኃላፊዎች ሪፖርት እንወስዳለን። በመቀጠል ደግሞ ከኮሚቴው እንወስዳለን። ከዚህ ሁሉ ግብዓት ሰብስበን ነው እንግዲህ ለጠቅላላ ጉባኤው ሪፖርት የምናቀርብልና ስለዚህ የቀረበው ነገር በጣም ጥሩ ነው፣ የሚያረካ ነው። በርቱልን፣ ጠንክሩም ነው የምንለው። ነገ ከነገ በኋላም ይህ ማህበር እንዲቀጥል የምናደርገው እናንተን ይዘን ነው። ያለ እናንተ አይደለም እንሄደው። የእኛ ጉልበት እንደነገሯችሁ እንዳሉት እናንተው ናችሁ፣ የማህበሩ ጉልበት እናንተው ናችሁና በርቱልን ለማለት ፈልጌ ነው። ስንጠራቸውም በእውነቱ ለስብሰባ ስንጠራቸው ፈጥነው የሚደርሱልን አስፈላጊው ሁሉ በምንፈልግበት ወቅት እናገኛቸዋለን። ስለዚህ አንድ አገልግሎት ብቻ አይደለም የሚሰጡት፣ በጉልበታቸውም በእውቀታቸውም በገንዘባቸውም በሁሉም ነው እያገለግሉ ያሉት። ስለዚህ እናመሰግናለን። እግዚአብሔር ይስጥልን። አመሰግናለሁ። እሺ፣ ከዚህ ቀጥሎ ደግሞ መምህር መጋቢ ሐዲስ መምህር ዳንኤል ይህንን መንፈሳዊ ኃይል የመንፈሳዊ ዘርፍ ኃላፊ እንደመሆኑ መጠን ያለፈውንም ሆነ ለወደፊት ያቀዱት ነገር ካለ። እኔ ለቤቱ ሐዋርያ ጳውሎስ እንደተናገረው እስመ አዲስ ተክለ አነ ሐዋርያት ተሰብስበው ጌታ ባረገ በስምንተኛው ዓመት ነው ያመነ እና በእነሱ መካከል አድርገው ጸልይ ሲሉት እኔ አዲስ ተክል ነኝ ፋነጼ ሊዘም ቅድሜ ከሙ በእናንተ መካከል ልጸልይ ላስተምር ልሰብክ አልችልም። የትትና አነጋገር ነው እሱ የተናገረው። እኔ ግን ከሁሉም ያነስኩ ነኝ እና ከመጣሁ 6 ወራቶች ነው ያለፉ። የካቲት መካከል አካባቢ ላይ ነው የመጣሁት፣ ኪዳነ ምሕረት አካባቢ ማለት ነው። ስለዚህ ከዚያ ጀምሮ እስካሁን ባለው ግንኙነታችን ከኔ ጋራ ከኮሚቴዎቹ ጋራ የተገናኘንበትና አብረን የተወያየንበት ጊዜ የለም። በስብከተ ወንጌል አጋዥ አባላት ወይም ኮሚቴዎችም እንደቀረበው ተገናኝተን እንዳልተወያየን የሆነ ስራ እንዳልሰራን ነው እና ከዚህ በኋላ ነው አሁን ከእኛ ጋር ያለው ነገር እንዴት መሄድ አለበት፣ እንዴት መስራት አለብን፣ ባለን እቅድ ስለ ስብከተ ወንጌል መስፋፋት፣ ስለ ትምህርትና ስልጠና፣ በቤቱ ላይ እንደ ስሙ የሃይማኖት እውቀት ማስፋፊያ እንደመሆኑ መጠን ሃይማኖትን እንዴት ነው ማስፋፋት የምንችለው? የሃይማኖትን እውቀቱን ነው። ካላወቁ አይጸድቁ ይባላል። ካልተማሩ አያውቁ፣ ካላወቁ አይጸድቁ ስለሚባል ሰውን በሚገባ ማስተማር እንዴት ነው የምንችለው የሚለውን ከኮሚቴዎቹ ጋር በሚገባ የምንወያይ የምናስኬደው እቅድም አለን። ወደፊት ያለው እቅዳችን ስለ ትምህርትና ስልጠና፣ ስለ ስብከተ ወንጌል ወቅታዊ ስለሆኑ ነገሮች ሁሉ እንዴት ማድረግ አለብን የሚለውን ከዚህ በኋላ ነው የምንገናኘው። ከዚህ በፊት ግን አልተገናኘንም፣ ሰፊ ጊዜም የለንም። እንዲሁ መድረክ ላይ ከመተያየት ውጭ የተገናኘንበትና የሰራንበት የስራ ዘርፍ የለም። እንደማየው ግን እነሱ ከሚሰሩት ከሚያደርጉት ለማህበሩ ከሚደክሙት ድካማቸው ሲታይ በጣም ጥሩ ሂደት ነው ያለው። በሪፖርታቸውም እንዳቀረቡት በጣም ጥሩ ነገር ነው። እኔ ግን ማለት የምፈልገው ከዚህ በኋላ ባለው ነገር ስለ ስብከተ ወንጌል፣ ስለተለያዩ በመንፈሳዊ ዘርፍ ውስጥ ስለሚካተቱ ነገሮች ከእናንተ አስተያየት እንፈልጋለን፣ ከህዝቡ ማለት ነው። ጌታችን ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 16 ታስታውሳላችሁ፣ መናይ ብለው ወሰብ ለወልደ እጓለ እመሕያው ሰዎች የሰውን ልጅ ማን ይሉታል
ብሎ ራሱ ስለ ራሱ ደቀ መዛሙርቱን ጠይቋልና የሰው አስተያየት ደግሞ የተለያየ ነበረ። ቦለይ ብሎ ከኤልያሳ ኤልያስ የሚል አለ፣ ኤርሚያስ የሚል አለ፣ ከነቢያት አንዱ ነው የሚልም አለ ብሎ መልሰዋል። እናንተስ ተብለዋል። ከዛ ጴጥሮስ ፈጣን ስለነበረ ይሉታል በአነጋገሩ፣ አንተ የሕያው እግዚአብሔር ልጅ ነህ ብሎ እንደመለሰ እናገኛለን። ስለዚህ ለእኛ አስተያየት ግባታችን ስለ አሰባበካችን ሊሆን ይችላል፣ ስለ ጥያቄና መልስ ሊሆን ይችላል፣ በሰንበት ትምህርት ቤት ውስጥ ስለሚሰጡ ትምህርትና ስልጠናዎች ሊሆን ይችላል። ለምሳሌ ጀምረን ያቋረጥናቸው ስነት ክርስቲያናዊ ስነ ምግባር አሁን እየተሰጠ አይደለም፣ ሁለቱን እየሰጠን ነው። እሱ ግን ለጊዜው ተቋርጦ ነው ያለው። እንዲህ እንዲህ ለምን ሆነ፣ እኒህ እኒህ ነገሮች ለምን አይካተቱም የሚሉም የእናንተ አስተያየት ለእኛ ግብአት ስለሚሆን እና ለቤቱም በተለይ ለማህበሩ ጠቃሚ ስለሆነ ከዚህ በኋላ ግን አብረን ተቀራርበን እንድንሰራ ለማለት ፈልጋለሁ። ከዚህ በፊት ያው ሙሽራ ነው ብለዋል አባታችንም፣ እንደ ሙሽራም ተደብቄ ነው የነበርኩት። ለአገልግሎቱ ለሌላው አዲስ አይደለንም፣ ያደግነው ቤተክርስቲያን ውስጥ ስለሆነ እኛ ከሰፈር ወይም ከመሸታ ቤቱ አይደለም የመጣ ነው ከቤተክርስቲያን ነው። ስናገለግልም ያደግነው ቤተክርስቲያን ውስጥ ነው። ስንባልግ አላደግንም፣ ራሳችንን ለእግዚአብሔር በመስጠት አድገናል። ስንሰራም የቆየንበት ጥሩ ቦታ እና ልክ እንዲሁ የተሻለ ኃላፊነት ይዘን ነው ማንኛውም የቆየው። እዚህ ስንመጣ ለቦታው ግን አዲሶች ነን። ለቦታው ለሰው ፊት እዚህ ማህበር ላይ ላለው በዚያ ነው እንጂ በአገልግሎቱ በትምህርቱ በተለያየው ነገር አዲስ ስላልሆን፣ ነገር ግን ይሄ ቢካተትልን የሚለውን ከዚህ ቀን ጀምሮ አሁን አዲስ ዓመት ጀምረናል ማለት ነው፣ በስራችን ማለት ነው። ለዚያ ውጤታማ እንድንሆንና ጥሩ ቦታ እንድንደርስ የእናንተ አስተያየታችሁ ይሄ ቢሆን የሚለው ደግሞ አስፈላጊ ነውና ከእናንተ እንጠብቃለን። አብረን እንደምንሰራ አምናለሁ። አመሰግናለሁ። ስብከተ ወንጌል ኮሚቴ፣ ስልጠና ኮሚቴ፣ መዝመር ፈሳይ ዘርፍ ስር ያሉትን ድራማ፣ ስነ ጽሁፍ፣ ሰንበት ትምህርት ቤት፣ እንግዲህ እነዚህ ሁሉ አንተን ይመለከታሉ። ስለዚህ ፕሮግራም አውጥተህ የምጠራቸው የምሰበስባቸው ቀኖችን ፕሮግራም ማውጣት ይጠበቅብሃል። በዛ በስብሰባው ቀን አውጥተህ አጀንዳ ቀርጠህ ማወያየት ያስፈልግሃል። እንደዚህ ያሉ የሚመጡ አስተያየቶች ችግር የለው፣ ግን የራስህ እነ ከሌን በዚህ ቀን እጠራለሁ፣ ድራማ እና ስነጽ በዚህ ቀን እጠራለሁ፣ ስብከተ ወንጌል ድጋፍ ሰጪ በዚህ ቀን እጠራለሁ፣ ሰንበት ትምህርት ቤት አመራር ኮሚቴ በዚህ ቀን እጠራለሁ፣ ይህን እናደርጋለን የሚል ነገር ካንተ ይጠበቃል። አሁን እንግዲህ እኔ አስታውቂያለሁ፣ አገናኝቻለሁ። ከዚህ ወዲያ ማምለጥ የለም ማለት ፈልጌ ነው። አሁን እንግዲህ በአጠቃላይ ደግሞ አስተዳደር እና ፋይናንስ፣ የገንዘቡ የሰው ኃይሉ አስተዳደሩ በአጠቃላይ በዚህ ላይ ተነስተው አጠር ያለ አስተያየት የሚሰጡን አቶ ኃይሉ ይሆናሉ። ትልቅ ትምህርት ነው እያስተማሩኝ ያሉት። በተለይም የዓለማዊ ስራ ውስጥ ነው ያለ ነው የመገምገም አቅም ብቃታቸውን ነው። ኮሄረንስ ይባላል በእንግሊዝኛው። ቅደም ተከተሉን ያልሳተ ጭብጦችን ያላዛባ ሁኔታዎችን በሙሉ ያካተተ በእያንዳንዱ ኮሚቴ ላይ የሰጡትን ሀሳብ እያየሁ ነበር ያለሁት እና በሙሉ ኮሄረንሱን ተከትሎ የመጣ የግምገማ ስራ ስለሆነ ትምህርት ነው የወሰድኩበት። እኔ ዓለማዊ ስራ ላይ ብዙ ጊዜ ከጭቅጭቅና ከመወቃቀስ በስተቀረ ወይም ደግሞ ከመዘላለፍ በስተቀረ ትምህርት ሰጪ የሆኑ ነገሮችን ብዙ ዋና የሚያው በአሁኑ ሰዓት ያለው ነገር የሚያሳይ ስለሆነ፣ ከዚህ በተረፈ ግን በተወሰኑ ነገሮች ላይ ጅማሮው ጥሩ ነው። በተለይ እንደዚህ አይነት ዓመታዊ ሪፖርትን በየኮሚቴ ቀርቦ ያሉ ነገሮችን እንድናይ መደረጉ ጥሩ ጅማሮ ነው። ከዚህ ተነስቼ
አንዳንድ በተለይ በዚህ ማህበር የተማሩት ያላገለገሉበት ምክንያት ምንድን ነው የሚለው ነገር አሰስመንት ሊሰራ ይገባል። ምክንያታቸው ምንድን ነው? ብዙ ተማሪዎች ወጥተዋል፣ በየአመቱ የሚመረቁ አሉ። ለምንድን ነው የማያገለግሉት? እኛ ጋር ችግር አለ ወይስ እነሱ የሚፈልጉትን ነገር አላሟላላቸውም የሚለው ነገር አሰስመንት ሊሰራበት ይገባል። ማናገር ያስፈልጋል እና እዛ ላይ ትኩረት ቢደረግ ይሄ ትልቅ እንትን ስለሆነ፣ ሌላው እቅድና በጀት ላይ በጀት የእቅድ ማስፈጸሚያ ነው። የተያዘ እቅድ አለ፣ እቅዱን ለማስፈጸም የምንጠቀምበት ስለሆነ በጀት ለምን ለየትኛው እቅድ ምን ያህል በጀት ተይዟል፣ የተያዘው በጀት ለምን ዋለ፣ በምን አግባብ ዋለ፣ ይሄ ኮምፔር ኤንድ ኮንትራስት የማነጻጸር ስራ የማወዳደር ስራ በእያንዳንዱ ነገር ላይ የበጀቱን የተበጀተው ነገር በትክክል ስራ ላይ ስለመዋሉ የንጽጽር ስራ ሰርቶ፣ ምክንያቱም አሁን ሽግግር እያደረግን እንዳለ እሳቸውም ገልጸውልናል፣ የተሻለ ነገር መቅረብ መቻል አለበት። ይሄ ሰነድ ጥሩ ሰነድ ሆኖ የማህበሩ ሰነድ ሆኖ መቀመጥ ስላለበት ማለት ነው። እነዚህ አይነት ነገሮች ምሉ ቢሆኑ ይመረጣል ለማለት ነው። ጉዞም ላይ እቅዳቸውን ያቀዱት እቅድ ምን ያህል ነበረ፣ ምን ያህል እቅድ ተይዞ ነበረ፣ ምን ያህል ተጓዥ ነበረ፣ ምን ያህል ተጓዥ ለማጓጓዝ ምን ያህል ምዕመናን ለማጓጓዝ ታቅዶ ምን ያህል ላጓጓዝን ምን ያህል ቀረን የሚለው ነገር በግልጽ እንትን ቢል፣ ምክንያቱም ማህበሩን የበለጠ የሰራው ስራ ጎልቶ እንዲወጣ እድል ይፈጥራልና እዚህም ላይ እንትን ቢደረግ ትኩረት ቢደረግ የተሻለ ይሆናል ብዬ እገምታለሁ። ሚዲያ አገልግሎት ላይ የቀረበው ነገር ጥሩ ነው በሙሉ ነገር። ነገር ግን የአጋጠሙ ችግሮች ተብሎ የቀረቡት ጋር የሚያስፈልጉ ግብዓቶች ሙሉ ለሙሉ አልቀረቡም። ምንድን ናቸው? ምክንያቱም እዚህ ውስጥ ያለው አካል በአንድ በኩልም እንዴት ሊደገፍ ይችላል፣ ይሄ ቤት እንዴት አይነት ነገር ሊታገዝ ይችላል የሚለውን ነገር ሀሳብ ሊሰጥ ሊደጉም የሚችልበት እድል የሚፈጠረው ሲቀርብለት ስለሆነ ይህንንም ነገር በተመለከተ ዝርዝሮቹ ቢቀርቡ በውስጡ እያብላላ እንዲቆይ እድል ይፈጥራልና ያ ቢደረግ። የገባቶ ዩኒቶች አልተገለጹም። ስቱዲዮ ጡበትን በተመለከተ ቤንችማርክ አድርገን እንግዲህ እንደ ተቋም ነው ማየት ያለብን። ያለንን ቦታ በአግባቡ ከመጠቀም አንጻር ሌሎች ስቱዲዮዎች እንዴት ነው እንዲህ አይነት ነገር የሚያካሂዱት እና ሌሎች ስቱዲዮዎች ማለትም መሰል ማህበራት እንዴት አይነት ስራ እየሰሩ ነው ያሉት፣ ቤንችማርክ አድርገን ከነሱ ትምህርት በመውሰድ ያለንን ቦታ በአግባቡ ዲኮሬት የማድረጉን ጉዳይ እኮ የበለጠ ጎልቶ እንዲወጣ ያደርገዋል። ያችኑ ስቱዲዮችንን በአግባቡ ለዛ አገልግሎት ሊበቃ በሚችል መልኩ ማዘጋጀት ከቻል ስቱዲዮ የመስፋቱ ምን ማለቱ ጉዳይ ብቻ አይደለም፣ ያንን ልንሰራበት የምንችልበት መንገድ መመቻቸት ስለሚችል ከውጭ ከሌሎች ጋራ ግብረ መልስ በማሰባሰብ ይሄ ነገር ሊካሄድ ቢችል ጥሩ ይመስለኛል። ቼክ ኤንድ ባላንስ የማድረገውን ጉዳይ በዚህ በሚዲያው ላይ በስርዓቱ መካሄድ አለበት። ምክንያቱም አሁን በጣም ጥብቅ የሆነ በእኛ ሀገር ብቻ ሳይሆን ዓለም አቀፍ የሆነ የሚዲያ እንትን ላይ ትልቅ ክትትል እንዲደረግ ሁሎችም ሀገራት መመሪያ እየወጡ ነው፣ እየተላለፈ ነው ያለው። ስለዚህ እኛም ሀገር ይህን እንመለከተዋለና ይህንን በስርዓቱ የምናስተላልፋቸው የምናቀበላቸው በእኛ ዌብሳይት ውስጥ ገብተው ወይም ደግሞ በእኛ ፊቸር ውስጥ እኛ የምናከናውናቸው ስራዎች ውስጥ ገብተው አስተያየትም ሆነ ሌሎች የሚሰጡ ነገሮች በአግባቡ ወደ ህዝብ ከመተላለፋቸው በፊት ብሎክ የሚደረጉበት። በተረፈ እግዚአብሔር ለእርሶም ሰላም እና ጤና፣ ለዚህ ቤት ምዕመናንም ሆነ ማህበርተኞች በሙሉ እግዚአብሔር ሰላሙን ጤናውን ይስጥ፣ ሀገራችን ኢትዮጵያን ሰላም ያደርግልን፣ እግዚአብሔር ይስጥልን። በእውነት እስካሁንም እየታገለ ያለው አሸናፊ ነው። አሸናፊ የሚያበርታህ
አሁን እናንተ ተጨምራችሁ ዲያቆን አብርሃምም ወሽናፊም ፈቃዱም ዮናስም ይሄንን ሚዲያ ለመጠበቅ ጥረት ማድረግ ያስፈልጋችኋል። ኮርስም ካስፈለገ ምን አይነት ኮርስ እንደሚሰጥ አዘጋጁና በባለሙያ ኮርስ እንዲሰጥ አሸናፊ ሁሉንም መንገዶቹን ያቃቸዋል። ስለዚህ አሁን አንተ ለነሱ መስጠት ይችላልህ፣ ግን ሁላችሁም ደግሞ በተሰበሰባችሁበት የበለጠ ከናንተ የተሻለ ባለሙያ ደግሞ አምጥተን ከፍለን 3 ቀን የሚሆን 2 ቀን ማንዋል አድርጎ ሽታ ዘጋይቶ ምሰለጥኑበትን ኮሚቴው የዝ ጠባቂ ነው። ስለዚህ እኔ አሁን ስለሱ ማላውቅ፣ ግን እናንተ ከስራው ጋር ስላላችሁ ይሄን ነገር በጣም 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 የማህበሩ ህልውና ስለሆነ በዚህ ላይ ደህና ጠንከር ያለ ማኑዋል ሽት ያለው ጥሩ ትምህርት ኮርስ ለብቻችሁ ለእናንተ ለራሱ ለኤዲክቲቭም ጉምብ ለእናንተም ለካሜራማንም ለተከታይ ኮሚቴው ይሄ በበጎ ፈቃደኝነት የምታገለግሉት ኮሚቴዎች ይሄንን ከሰለጠናችሁ ካያችሁት እርግጠኛ ነኝ ተጠብቁታላችሁ ማለት ነው። ስለዚህ ይሄንን ለእናንተ ሐሳብ ሰጣለሁ። ስለ በጀቱ ችግር የለም፣ ግን አዘጋጁና መቼ ቅዱንም ምንም ስልጣናውን ሁሉ ነው አዘጋጃችሁ። በዚህ ላይ ጥሩ ለተመልካቾቻችንም አመርቂ የሆነ ነገር ለቤታችንም ጥበቃ የሆነ ነገር በአጠቃላይ ማስራት እንድንችል አድርጉልን ለማለት ፈልጌ ነው። በተረፈ ሰዓታችሁን ጊዜያችሁን ወስዳችሁ እስካሁን ሰዓት ድረስ በለሰለሰ በአማረ በተዘጋጀ ሐሳብ ላይ ስለተለያየን እስካሁንም በመካከላችን እግዚአብሔር ተገኝቶ ስለወያየን ደግሞ ያቀድነውን ያለፍነውን አሁን እንግዲህ ክንውን ላይ አውርተናል። ደግሞ ጅማሬው ሐምሌ ነው። ደግሞ 2012 ጥሩ ከአሁኑ የበለጠ ስራ ሰርተን እንድንገኝ እግዚአብሔር ይርዳ። ሌላ አሁን አቶ ፈቃዱ ጨምሮ የሰጠው አስተያየት ቅድም ሳሙኤል ያዘው ጉዳይ ነው። ይህንን ባለፈው ጊዜ ተነጋግረን ፎርሙ እንዲወጣ ምን ምን ማካተት አለበት ያንን አካተው የሞሉ እንዲሰጡ በሚል በባለሙያ በቅድና በጀት ይሄ ተዘጋጅቶ እንዲቀርብ ወስነናል። ተሰርቷል ግን አይደለም፣ ተሰርቶ ነበር ግን አልደረሰም። ስለዚህ አሁን ነገ ዛሬ ሳትሉ ተሰባሰቡና ጊዜ ወሰዱና ይችን ፎርም አውጧት። ካወጣችሁት በኋላ ደግሞ እኔ ማየዋለሁ የቱ ምን ማካተት እንዳለበት የሚለው። ከዛ በኋላ ሁሉም አንድ ወጥ የሆነ ነገር ያቀርባል። ስሜ ኢንጂነር ጤነው ዘውዱ እባላለሁ። የሃይማኖት ዕውቀት ማስፋፊያ ማህበር የስራ አመራር ቦርድ ሰብሳቢ ነኝ። ስሜ ሀብተማርያም ገብሬ አስፋው ይባላል። በሃይማኖት ዕውቀት ማስፋፊያ ማህበር የስራ አመራር ቦርድ ምክትል ሰብሳቢ ነኝ። ስሜ ወይዘሮ አለም ፀሐይ ዘውዱ እባላለሁ። በሃይማኖት ዕውቀት ማስፋፊያ ማህበር የስራ አመራር ቦርድ ዋና ጸሐፊ ነኝ። አስፈ ድንግል መኩሪያ እባላለሁኝ። የሃይማኖት ዕውቀት ማስፋፊያ ማህበር የስራ አመራር ቦርድ አባል ነኝ። ስሜ ሀይሉ ሲሳይ እባላለሁኝ። በሃይማኖት ዕውቀት ማስፋፊያ ማህበር የስራ አመራር ቦርድ አባል። በዛሬው ዕለት የሚኖረን የስብሰባ አጀንዳዎች 3 አጀንዳዎች ይኖሩናል። በመጀመሪያ ደረጃ የባለፈውን ቃለ ጉባኤ አንብቦ መፈረም፣ በሁለተኛ ደረጃ የአራተኛ ሩብ ዓመት የስራ ክንውን ሪፖርት ማዳመጥ እና የአንድ ዓመት የስራ ክንውን ሪፖርት ረቂቅ ማየት፣ በሶስተኛ ደረጃ
በመጨረሻ የምናየው ልዩ ልዩ ጉዳዮች ላይ መወያየት ይሆናል። አመሰግናለሁ። የተከበሩ የስራ አመራር ቦርድ ዋና ሰብሳቢ እና እንዲሁም የተከበራችሁ የስራ አመራር ቦርድ አባላት፣ የአራተኛ ሩብ አመት ሪፖርት እንደሚከተለው አቀርባለሁ። በሃይማኖት ውቀት ማስፋፊያ ማህበር ለስራ አመራር ቦርድ አዲስ አበባ ጉዳዩ አራተኛ ሩብ አመት ሪፖርት ስለማቅረብ ይሆናል። የሃይማኖት ውቀት ማስፋፊያ ማህበር በየሩብ አመት ለስራ አመራር ቦርድ የስራ አፈጻጸም ሪፖርት እንደሚያቀርብ ይታወቃል። ስለሆነም ከሚያዝያ 1 2011 እስከ ሰኔ 30 2011 ዓመተ ምህረት ድረስ ያከናወናቸውን ስራዎች የሚገልጽ 9 ገጽ ሪፖርት እና እንዲሁም 4 ገጽ አባሪ በማያያዝ ከዚህ መሸኛ ደብዳቤ ጋር ለተከበረው የስራ አመራር ቦርድ አቅርቤያለሁ።